ሰላም ጤና ይስጥልን እንደምናላችሁ ውድ the Secrets Institute ቤተሰቦች በዛሬ ቪዲዮ ይዤላችሁ የመጣሁት የግሬድ 12 unit 2 two dimensional motion part 2 ነው በፓርት 1 ላይ ስለ projectile motion በደንብ ዲቴል ዲስከስ አድርገናል types of projectile motion ለሁለት ከፍለን horizontal projectile motion እና inclined projectile motion ለማየት ሞክረን ነበር እንዴት ፎርሙላዎችን እንዴት ድራይቭ እንደምናደርግ እንዲሁም የተለያዩ ጥያቄዎችን እንዴት መስራት እንደምትችሉ በሰፊው አይተናል ያላየ ካለም ወደ ኋላ ሪፈር አድርጎ ቪዲዮውን ማግኘት ይችላል እንዲሁም በመጨረሻ ላይ አንድ ጥያቄ ሰጥቻችሁ ነበር እሱን ጥያቄ ዛሬ መጀመሪያ ላይ በዚህ ቪዲዮ ላይ correction ሰጥቻችሁ ወደ rotational motion ምናመራ ይሆናል ኦኬ ሶ የነበረው ጥያቄ ምንድነው one ball is thrown horizontally አንዱ ኳስ horizontally ተወረወረ at the same time a second ball is dropped from the same height ነው የተለቀቀው ሁለተኛው ኳስ vertically downward ነው then ignoring air resistance assume the ground is level which ball hits the ground first ነው ጥያቄው የሚለው ስለዚህ ሁለት ኳሶች አሉን ብለን እናስብ አንደኛው ኳስ let's say this is ball 1 then there is another ball we just release from the same point let's say they overlap now the understanding እንዲመቸን separate እናደርገው እንጂ same point ስለሚል from same height ወይም ከተመሳሳይ ፖይንት ላይ ወረወር ነው ለቀቅ ነው ማለት ነው ስለዚህ አንደኛው ኳስ ከዚህ ወደ ታች ነው ድሮፕ የተደረገው like free fall ማለት ነው ስለዚህ initial velocity clearly zero ነው ማለት ነው እዚህ ኳስ vertically ሲለቀቅ ሁለተኛው ኳስ ደግሞ ከዚሁ ከፍታ ላይ ሆሪዞንታሊ ነው ፕሮጀክት የተደረገው ሶ ሆሪዞንታል ፕሮጀክት ሲደረግ ሆሪዞንታል ፕሮጀክታይል ሞሽን ተከትሎ ግራውንድ ላይ ይደርሳል ሶ ይሄ vertically drop ሲደረግ ይሄ ደግሞ at some angle horizontally ተጉዞ ስትራይክ ያደርጋል ግራውንዱን ሶ እነዚህ ሁለት ኳሶች at the same time ቢለቀቁ እንዲሁም ከተመሳሳይ ከፍታ ላይ ቢለቀቁ air resistance ከሌለ የትኛው ኳስ መሬት ላይ ቀድሞ ይደርሳል ነው ጥያቄው ስለዚህ የሁለቱም ኢኒሻል ቬሎሲቲያቸው clearly zero ነው በዋይ በኩል ያለው ስለዚህ vertical displace ነው ያወራን ያለ ነው ስለዚህ vertical ያላቸው ኢኒሻል ቬሎሲቲ zero ነው ስለዚህ ሁለቱንም ወደ ታች ድራይቭ የሚያደርጋቸው ፎርስ ግራቪቲ ነው ኮንስታንት ነው ስለዚህ ሁለቱም ኳሶች at the same time መሬት ላይ ማረፍ ይችላሉ አስተውሉ ሁለቱም ኳሶች መሬት ላይ የሚደርሱበት ታይም እኩል ነው ታይም ኦፍ ፍላይታቸውን ወይም ቲን ለመፈለግ you can use the square root of twice of sy over g መጠቀም እንችላለን ስለዚህ basically we release them from the same height ስለዚህ sy ተመሳሳይ ነው ስለዚህ ሁለቱም አክሰለሬት የሚያደርጉት በ9.8 ነው ስለዚህ at equal time መሬት ላይ ማረፍ ይችላሉ ማለት ነው ስለዚህ ተከክለኛው መልስ ሁለቱም at the same time መሬት ላይ ያርፋሉ ማለት ነው ስለዚህ ይሄ የባለፈው የፓርት 1 የመጨረሻው ቪዲዮ ላይ የመጨረሻው ጥያቄ መልስ ይሄ ይሆናል ሶ በዚህ ቪዲዮ ላይ የምናየው ስለ ሮቴሽናል ሞሽን ነው ሌላኛው two dimensional ሮቴሽናል ሞሽንን ከቨር እናደርጋለን ወደ ሮቴሽናል ሞሽን ከማምራታችን በፊት ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ እንዲሁም ለጓደኞቻችሁ ሼር ማድረጉን እንዳትረሱ ያልኩኝ ቀጥታ ወደ ሌሰኑ አመራለሁ so let's try to explain what it means rotational motion so rotational motion ማለት ምንድነው simply it's a motion of an object in a circle around a fixed axis ስለዚህ በአንድ በክብ ፓዝ ላይ በሰርክል ፓዝ ላይ fixed axisን ጠብቆ የሚደረግ እንቅስቃሴ ምን ብለን እንጠራዋለን that is known as rotational motion እንለዋለን ስለዚህ clearly እንደምታዩት horizontally vertically displace ያደርጋል ስለዚህ this is also two dimensional motion ነው ማለት ነው it will be occurs in both x and y axis at the same time so real life ላይ ስትመጡ ይሄን rotational motionን በተለያዩ ኤግዛምፕሎች መመልከት እንችላለን for example earth rotates around its axis መሬት በራሷ ዛቢያ ላይ ተሽከረከራለች ይሄ አንደኛው የሮቴሽናል motion ምሳሌ ነው ሁለተኛው ደግሞ ምንድነው the rotation of flywheel of a sewing machine ስለዚህ flywheel ማሽኖችን clearly ይሄ ምን አይነት እንቅስቃሴ ነው ሮቴት የሚያደርገው rotational motionን ኢንዲኬት ያደርግልናል ሌላኛው the rotation of a ceiling fan ግድግዳ ላይ ጣራ ላይ የሚሰቀሉ ይሄ ቬንቲሌተሮች ፋኖች የሚሽከረከሩ ቬንቲሌተሮች የሚሽከረከሩት ያላቸው እንቅስቃሴ rotational motion ነው ሌላኛው ደግሞ rotation of wheel of a car የመኪና ጎማዎች ይሽከረከራሉ የሚያካሂዱት እንቅስቃሴ it's one of rotational motion ሌላ ደግሞ ምንም ማየት እንችላለን ይሄ ሲዲ ዲቪዲ ማጫወቻዎች አሉ ሲዲዎች ሲሽከረከሩ ያላቸው እንቅስቃሴ it's one of an example of rotational motion ነው ማለት ነው so now let's talk about rigid body ስለዚህ ሁሌ ስለ rotational motion ስናወራ consider የምናደርገው rigid bodyዎችን ነው so when we say rigid body this is an ideal object it is with a perfect defined and unchanging shape so perfectly የማይቀየር ወጥ የሆነ ቅርጽ ያለው
ideal object ምን ተብሎ ይጠራል rigid body ነው ምክንያቱም no matter what exact force ብታረጉ ኦብጀክቱ ላይ ምንም አይነት ዲፎርሜሽን መፍጠር አይችልም ማለት ነው applied force ዲፎርሜሽን መፍጠር ካልቻለ ኦብጀክቱ ምን አይነት ቦዲ ነው እንላለን rigid body ነው እንላለን ይሄ ማለት ምን ማለት ነው ለምሳሌ እንደዚህ አይነት አራት ማዕዘን የሆነ ዕቃ ቢኖራችሁ ስለዚህ አንድ ኦብጀክት ሼፑ አይቀየርም ማለት በፓርቲክሎቹ መካከል ያለው ጋፕ አይጨምርም አይቀንስም ማለት ነው የፈለገ ያህል ፎርስ ኤግዘርት ብታደርጉ ሼፑ አይቀየርም ፎርሱ ፓርቲክሎችን አያጠጋጋም ወይም አያራርቅም which means ፓርቲክሎቹ ሪጂድ ናቸው አይቀየሩ ማለት ሼፑ ኮንስታንት ነው ማለት ነው no matter what ስለዚህ no matter the size of the force the distance between any two particles within the object remains constant ስለዚህ በፓርቲክሎቹ መካከል ያለው ጋፕ ማይቀየር ከሆነ ኮንስታንት የሚሆን ከሆነ ያ ኦብጀክት ሪጂድ ቦዲ እንለዋለን ስለዚህ ሮቴሽናል ሞሽን ላይ ኮንሲደር የምናደርገው እንደዚህ አይነት ኦብጀክቶችን ይሆናል ማለት ነው ሶ ሮቴሽናል ሞሽንን ለሁለት ከፍለን ማየት እንችላለን ሮቴሽናል ካይኔማቲክስ እና ሮቴሽናል ዳይናሚክስ ብለን ለሁለት እንከፍለዋለን ሶ የመጀመሪያው ክፍል ሮቴሽናል ካይኔማቲክስ ነው rotational kinematics ምንለው this is a branch of rotational motion that studies about just the motion of the rotating object without concerning the cause of the motion speed up ለምን ሆነ acceleration ለምን ተፈጠረ ምን ፈጠረው የሚለው ኮንሰርን አናደርግም እዚህ ላይ ሲምፕሊ የምናወራው ስለ እንቅስቃሴው ብቻ ነው ዲስክራይብ የምናደርገው which means we will deal about angular displacement angular velocity and angular acceleration ስለነዚህ ኳንቲቲዎች ነው ኤክስፕሌን የምናደርገው በመካከላቸው ያለውን ሪሌሽን በደም ኤክስፕሌን የምናደርግበት ክፍል ነው rotational kinematics ምንለው so rotational dynamics ደግሞ ምንለው we will concern about the cause of the motion like rotate በሚያደርግበት ጊዜ speed up እንዲያደርግ ያደርገው ምንድነው ብለን ካለን we are dealing about rotational dynamics so መጀመሪያ የምናየው rotational kinematics ይሆናል ማለት ነው ስለዚህ እነዚህን ኳንቲቲዎች እስቲ ተራ በተራ ለማየት እንሞክር so የመጀመሪያው የምናየው angular displacement ነው which is denoted by the Greek letter theta በምንለው ሲምቦል ሪፕሬዘንት የምናደርገው ይሆናል so angular displacement ማለት በቀላሉ ምን ማለት ነው it is an angle through which a rigid body rotates about a fixed axis so and rigid body rotate በሚያደርግበት ጊዜ የሚፈጠረውን አንግል ነው angular displacement ምንለው ወይም በሌላ አገላለጽ በአንድ circular path ላይ በእንደዚህ በcircular path ላይ አንድ ኦብጀክት ከአንድ ፖዚሽን ወደ ሌላ ፖዚሽን በሚጓዝበት ጊዜ የሚፈጠረው ሴንትራል አንግል ነው የሚፈጠረው ይሄ ሴንትራል አንግል ምን ብለን እንጠራዋለን angular displacement እንለዋለን so you can say it is a central angle formed by a rotating object when it passes from one point to another point along a circular path ስለዚህ በሰርኩላር በሆነ ፓዝ ላይ ከአንድ ነጥብ ወደ ሌላ ነጥብ በሚጓዝበት ጊዜ ኦብጀክቱ የሚፈጠረው ሴንትራል አንግል ምን ብለን እንጠራዋለን angular displacement ብለን እንጠራዋለን so angular displacement ከlinear displacement ጋር ያለውን ሪሌሽን ዲስከቨር ድራይቭ ማድረግ እንችላለን ይሄን ለማውራት መጀመሪያ እስቲ ስለ angular displacement ዩኒቶችን ኤክስፕሌን ላድርግላችሁ so angular displacement በተለያዩ ዩኒቶች ይለካል like revolution degree and radian እነዚህ ናቸው የኮመን የangular displacement ዩኒቶች በሪቮሉሽን በዲግሪ እና በራዲያን ነው የምንለካው ከሶስቱ SI ዩኒታችን ደግሞ ራድ ነው ራዲያን ምንለው የangular displacement SI ዩኒት ነው so አንድ ራዲያን ማለት ምን ማለት ነው so አንድ ኦብጀክት angular displacement አንድ ራድ ነው ለማለት ምን ማለት ይሄን ለመሙላት ምን መሆን አለበት ኦብጀክቱ በዚህ curved path ላይ ሲጓዝ ከቨር የሚያደርገው s distance ወይም tangential displacement ከማን ጋር እኩል ሲሆን በሌንግዝ ከራዲየስ ጋር እኩል ሲሆን ከሰርክሉ ራዲየስ ጋር እኩል ሲሆን which means tangential displacement s ከማን ጋር እኩል ሲሆን ከr ከራዲየስ ኦፍ ሰርክል ጋር እኩል ሲሆን ስለዚህ ራዲየሱ ለምሳሌ 3 ሜትር ቢሆንና ይሄ ያለው tangential displacement 3 ሜትር ከሆነ ስለዚህ ይሄ tangential displacement ይሄ curved path ላይ ያለው ዲስታንስ ከራዲየሱ ጋር equal ነው ማለት ነው ስለዚህ ሁለቱ እኩል ሆኑ ማለት ኦብጀክቱ 1 rad angular displacement ከቨር አድርጓል ማለት እንችላለን so 2 rad ደግሞ ምንለው መቼ ነው ኦብጀክቱ ከቨር ያደረገው ይሄ tangential displacement የራዲየሱን እጥፍ ሲሆን twice of r ሲሆን ነው ስለዚህ twice of r which means 3 ከሆነ 6 ሜትር ከቨር ካደረገ ኦብጀክቱ የከቨር ያደረገው angular displacement 2 rad ነው ብለን እንላለን so 3 rad ነው ምንለው 3 radian ከቨር አደረገ የሚባለው መቼ ነው አንድ ኦብጀክት ከቨር የሚያደርገው tangential displacement የራዲየሱን 3 እጥፍ ሲሆን ነው which means ለምሳሌ 3 ሜትር ከሆነ ራዲየሱ የሰርክሉ ኦብጀክቱ 9 ሜትር ከቨር ካደረገ በዚህ curved path ላይ that means the object travels 3 rad angular displacement ማለት እንችላለን so ከዚህ በመነሳት
እዚህ ጋር የራዲየሱን ኮኤፊሺየንት ተመልከቱት 1 2 3 ነው ስለዚህ 1 2 3 ከማን ቫልዩ ጋር እኩል ነው ከቴታ ቫልዩ ጋር ስለዚህ የአርክ ኮኤፊሺየንት ላይ ማን ማስገባት ትችላላችሁ ቴታን ማስገባት ትችላላችሁ ሶ ሲምፕሊ s ማለት ቴታ ታይምስ r ነው ማለት እንችላለን ማለት ነው ስለዚህ በቀላሉ በዚህ አይነት መንገድ ታንጀንሻል ዲስፕሌስመንት እና አንጉላር ዲስፕሌስመንትን እንደዚህ ሪሌት ማድረግ እንችላለን ስለዚህ s ማለት ታንጀንሻል ዲስፕሌስመንት ሲሆን r ማለት ራዲየስ ኦፍ ዘ ሰርክል ሲሆን ቴታ ማለት አንጉላር ዲስፕሌስመንትን ይገልጽልናል ሶ አንጉላር ዲስፕሌስመንት የሚለካው በሪቮሉሽን በዲግሪ በራዲያን ነው ብለናል እነዚህ ዩኒቶች ዳይሜንሽንለስ ዩኒቶች ናቸው ዳይሜንሽንለስ ዩኒት ማለት ምን ማለት ነው ከሌላ ዩኒት ጋር በሚባዛበት ጊዜ የሱ ኢፌክት ምንም የለም ማለት ነው ለምሳሌ ራዲየስ የሚለካው በሜትር ነው አንጉላር ዲስፕሌስመንት ደግሞ በራዲያን ነው ብለናል ስለዚህ ሜትር ሲባዛ በራዲያን it will be ሜትር ነው መልሱ የሚሆነው ለምን ራዲያን ዳይሜንሽንለስ ስለሆነ ሜትር ላይ ምንም አይነት ኢፌክት የለውም ስለዚህ አውትፑቱ ሜትር ነው ስለዚህ ታንጀንሻል ዲስፕሌስመንት የሚኖረው ዩኒት ሜትር ይሆንላችኋል ስለዚህ እንደዚህ መግለጽ እንችላለን በእንደዚህ አይነት ወይ ኤክስፕሬስ ልታደርጉት ትችላላችሁ ሶ ከዚህ ላይ ቴታን ከፈለጋችሁ ኦቨር ራዲየስ ማድረግ ትችላላችሁ that would be s over r that give us theta ይሰጠናል ማለት ነው ስለዚህ እንደዚህ ሪሌት ማድረግ እንችላለን ሶ በዚህ ጊዜ ደግሞ s በሜትር ነው የሚገለጸው ራዲየስን በሜትር ነው ሜትር በሜትር ሲጣፋ ዳይሜንሽንለስ ይሆናል ስለዚህ ዳይሜንሽንለስ ሆነ ማለት ዳይሜንሽንለስ የሆነውን ዩኒት ራድን መስጠት እንችላለን ለቴታ ስለዚህ በእንደዚህ አይነት ወይ ኤክስፕሬስ ልታደርጉት ትችላላችሁ ኦኬ ሶ እንዳወራነው እዚህ ጋር ዩኒቶቹ ራዲያን ዲግሪ ሪቮሉሽን ወይም ሳይክልም ልንጠቀም እንችላለን ኢትስ ፋይን ኤስአይ ዩኒታችን ደግሞ ራዲያን ነው ኢትስ abbreviated by radius ራድ ብለን abbreviate እናደርጋለን ስለዚህ ራዲያን ማለት if the angle for which the arc length on the circle of the radius is equals to the radius of the circle ስለዚህ arc length ኦብጀክቱ ከቨር ያደረገው arc length ከራዲየሱ ጋር እኩል ሲሆን arc length ማለት ታንጀንሻል ዲስፕሌስመንት ብለን ያውሰርናል እቺ s ነው arc length ምንላት ይሄኛው ከራዲየሱ ጋር እኩል ከሆነ that refers 1 ራድን ይገልጽልናል ማለት ነው ሶ ሪቮሉሽን ዲግሪ እና ራዲያን ያላቸው ሪሌሽን ምንድነው አንድ ሪቮሉሽን ወይም አንድ ሳይክል ስትሉ አንድ ዙር ዞረ ምንለው ስንት ዲግሪ ከቨር ሲያደርግ ነው 360 ዲግሪ ሲዞር ነው አንድ ኦብጀክት which means in radian 2 pi rad ማለት ነው in terms of radian 2 pi rad ብላችሁ መግለጽ ትችላላችሁ ሶ ዲግሪ እና ራዲያን እንዴት ሪሌት ማድረግ እንችላለን አንድ ራዲያንን ለመፈለግ 2 pi rad ምንድነው ብለናል 360 ዲግሪ ካለን አንድ ራድን ለመፈለግ over 2 pi ታደርጉታላችሁ ስለዚህ 2 pi በዚህ ሳይት ስለሚቃለል 1 ራዲያን ይቀራቸዋል so that would be pi ማለት ደግሞ 3.14 ማስገባት ትችላላችሁ በሁለት ሲባዛ 6.28 ይሆናል ስለዚህ 360 divided by 6.28 it will be 57.3 ዲግሪ ነው ስለዚህ አንድ ኦብጀክት አንድ ራዲያን ከቨር አደረገ የሚባለው በዲግሪ 57.3 ዲግሪ ከቨር ሲያደርግ ነው ማለት ነው ሴንትራል አንግሉ ይሄን ያህል ሜዠር ማድረግ ከቻለ አንድ ራዲያን ተጉዟል ማለት እንችላለን ሶ ይሄን ካየን ያው እንዳወራነው ዳይሜንሽንለስ ዩኒቶች ናቸው ኢፌክታቸው 0 ነው ሶ አንጉላር ዲስፕሌስመንት ቬክተር ነው ዲስፕሌስመንት ይያልን ነው ዳይሬክሽን አለው ይያልን ነው ዳይሬክሽን ካለው ዳይሬክሽኑን እንዴት ነው ዲተርማይን የምናደርገው ኮንቬንሽናሊ ምን አይነት አግሪመንት አለ ሮቴሽኑ ክሎክዋይዝ ከሆነ እንደ ሰዓት አቆጣጠር የሚዞር ከሆነ ሰዓታውን ሰዓት ላይ ስትመለከቱ ሚኒት ካውንተር ሃወር ካውንተሮች እንደዚህ ነው ሮቴት የሚያደርጉት እንደዚህ ሮቴት የሚያደርግ ከሆነ ኦብጀክቱ ያለው ሮቴሽን ክሎክዋይዝ ሮቴሽን እንለዋለን ሶ ክሎክዋይዝ ሮቴሽን ሲሆን ቴታ ምን ይወስዳል ኔጌቲቭ ሳይን ይሆናል ማለት ነው it will be negative ስለዚህ ክሎክዋይዝ ሮቴት የሚያደርግ ከሆነ አንጉላር ዲስፕሌስመንታችንን ኔጌቲቭ አድርገን ነው የምንወስደው when if the rotation is clockwise it will have negative direction but if it is anti-clockwise or counter-clockwise ሲሆንስ ከሰዓት አቆጣጠር በተቃራኒ ኦብጀክቱ የሚዞር ከሆነ እንደዚህ this is known as counter-clockwise or anti-clockwise እንለዋለን ስለዚህ እንደዚህ አይነት ሮቴሽን ካለን አንጉላር ዲስፕሌስመንታችን የሚኖረው ዳይሬክሽን ፖዚቲቭ ይሆናል ማለት ነው ስለዚህ አንጉላር ቬሎሲቲ አንጉላር ዲስፕሌስመንት ፖዚቲቭ ወይም ኔጌቲቭ ዳይሬክሽን ሊኖረው ይችላል which means ቬክተር ነው ሶ አስተውሉ ኮንቬንሽናሊ ካውንተር ክሎክዋይዝ ከሆነ ፖዚቲቭ ነው ክሎክዋይዝ ከሆነ ደግሞ ኔጌቲቭ ዳይሬክሽን መስጠት እንችላለን ማለት ነው okay so let's try to see example here so ምንድነው የሚለን convert 90 degree into revolution and radian so 90 degree ይሄ በዲግሪ የተሰጠን አንጉላር ዲስፕሌስመንትን ወደ ሪቮሉሽን እና ወደ ራዲያን ነው የምንቀይረው ሶ መጀመሪያ እስቲ ወደ ሪቮሉሽን እንቀይረው ሶ ወደ ሪቮሉሽን ለመቀየር ከዲግሪ ጋር ያለውን ሪሌሽን አይተናል አንድ ሪቮሉሽን ማለት 360 ዲግሪ ነው ስለዚህ እኛ የምንፈልገው 90 ዲግሪው ምን ያህል ሪቮሉሽን ነው ብለን
ካልኩሌት ማድረግ ትችላላችሁ let's say that is x ስለዚህ በቀላሉ 19 በ90 እናባዛለን xን በ360 ታባዙታላችሁ x times 360 degree 360 degree x ይሆንላችኋል equals to 1 revolution times 90 degree ይሆንልናል then x ለማስቀረት over 360 degree over 360 degree ማድረግ እንችላለን ይሄ ስለሚጣፋ x ምን ይሆንልናል በ91 በ94 ይሆንልናል which is 1 over 4 revolution ስለዚህ 90 ዲግሪ ፎርም አደረገ ማለት ወይም 90 ዲግሪ ከቨር አደረገ ማለት የሙሉ ሰርክሉን 1/4ኛውን ነው ሪቮሉሽን የተጓዘው ማለት ነው which means quarter ሰርክሉን ከቨር አድርጓል ማለት ነው Okay, so radian ወደ ራዲያን ለመቀየር ደግሞ ራዲያን ከዲግሪ ጋር ያለውን ሪሌሽን መጠቀም እንችላለን አንድ ራዲያን 57.3 ዲግሪ ነው ማለት ትችላላችሁ ወይም 360 ዲግሪ 2 pi rad ነው ብለናል ይሄን መጠቀምም ትችላላችሁ easily so 90 degree ምን ያህል ራዲያን ይሆናል ብለን መጠየቅ ነው let's say that is x so make it crisscross አሁንም በቀላሉ ምን እናደርጋለን 90 በ2 pi ይባዛና ለ360 ዲግሪ ማካፈል ነው ስለዚህ x will be 90 degree times 2 pi radian divided by 360 degree ስለዚህ በ91 በ94 ይሆንላችኋል በ21 በ22 which means pi over 2 radian ይሆናል ማለት ነው ስለዚህ 90 ዲግሪ በራዲያን pi over 2 ነው pi ማለት 180 ዲግሪ ነው pi over 2 ሲሆን 90 ዲግሪ ይሆናል ስለዚህ በቀላሉ እንደዚህ ኮንቨርት ማድረግ ትችላላችሁ ኦኬ በመቀጠል ምናየው ደግሞ angular velocity ነው so angular velocity ደግሞ it is denoted by omega angular velocity omega ተጠቅመን represent እናደርጋለን then angular velocity define ለማድረግ just we use the definition of linear velocity v so linear velocity ምንድነው it is the rate of change of displacement ነው the rate of change of displacement ማለት ይሄ ምንድነው የሚለካላችሁ በእያንዳንዱ ሰከንድ ኦብጀክቱ ምን ያህል ዲስፕሌስመንት ከቨር ያደርጋል የሚለው ነው የሚለካልን velocity so that would be measured by meter per second ለምሳሌ 5 meter per second ካልኩኝ የአንድ ኦብጀክት velocity 5 meter per second ነው ብለን ካልን ዳይሬክሽን እንዳለው አስቡ ማግኒቲዩድ ላይ ፎከስ እናደርግ 5 meter per second ካልን በእያንዳንዱ ሰከንድ ኦብጀክቱ 5 ሜትር ከቨር ያደርጋል የሚለው ነው የሚገልጽልን ስለዚህ ጀነራሊ velocity የሚገልጸው በእያንዳንዱ ሰከንድ ምን ያህል ሜትር ይጓዛል የሚለው ነው የሚለካላችሁ velocity ስንል so ወደ rotational motion ስትመጡ ደግሞ we use angular velocity so angular velocity ንም እንደ linear velocity እንዴት ዲፋይን እናደርጋለን it is the rate of change of angular displacement ብለን ነው የምንገልጸው the rate of change of angular displacement rate ማለት ሁሌ በፊዚክስ over time ማለት ነው rate ስንል ስለዚህ changing time changing theta over t ነው ስለዚህ angular displacement divided by time ኦሜጋን ይሰጠናል ስለዚህ ይሄ ደግሞ ምንድነው የሚለካው በእያንዳንዱ ሰከንድ ምን ያህል ራዲያን ከቨር አረገ ኦብጀክቱ ሶ ምን ያህል ራድ ከቨር አረገ የሚለውን ይለካላችኋል ማለት ነው ሶ ለምሳሌ 5 ራድ per second ነው ካልን ኦብጀክቱ በእያንዳንዱ ሰከንድ 5 ራድ ሮቴት ያደርጋል ሶ 5 ራድ አንጉላር ዲስፕሌስመንት ከቨር ማድረግ ይችላል የሚለውን ይገልጽልናል ሶ this is the meaning of omega ስለዚህ omega equals to rad per second I mean theta over t ነው so theta measured by radian theta በምንድነው የሚለካው በራዲያን ነው then time ደግሞ በሰከንድ ነው so SI ዩኒታችን rad per second ይሆናል so እስቲ ኦሜጋን in terms of v ወይም ከv ጋር ያለውን ሪሌሽን ድራይቭ እናድርግ so እንዴት ነው ድራይቭ የምታደርጉት ኦሜጋ ማለት theta over t ነው ብለናል which means angular displacement over time ነው so theta ደግሞ ከሊኒየር ዲስፕሌስመንት ጋር ላይ አገናኝተናል linear displacement s ማለት r times theta ነው so ከዚህ ላይ theta ድራይቭ ማድረግ ትችላላችሁ over r so r bar ስለሚጣፋ s over r ይሆናል ማለት ነው so instead of this theta we might put s over r just we can replace in terms of theta in ማስቀመጥ እንችላለን ከታች ታይም አለኝ we can make it over 1 time over 1 አድርጉት ስለዚህ ሁለት ፍራክሽን አለኝ የላኛውን ከታች ያለውን ወደ ላይ ሳውጣው ሬሲፕሮካል አድርጌ ስለምወስደው s over r times 1 over t ይሆንልናል so ስታባዙት s times 1 s ነው r times t ደግሞ rt ነው then s over t እቺን ሴፓሬትሊ ብታዩት s over t ምንድነው ብለናል velocity ይሰጠኛል ማለት ነው ስለዚህ instead of s over t v ን ብታስገቡ ከታች r አለኝ v over r ይሆናል ስለዚህ ኦሜጋ ማለት v over r ነው በቀላሉ ኦሜጋ ማለት we use v over r እንደዚህ መተካት እንችላለን ስለዚህ ሪአሬንጅ ብታደርጉት v ማለት r times ኦሜጋ ይመጣላችኋል ስለዚህ ታንጀንሻል ቬሎሲቲ እና አንጉላር ቬሎሲቲ በቀላሉ እንደዚህ ሪሌት ማድረግ እንችላለን ማለት ነው ሶ ኢዝሊ አስተውሱ ይሄን በጣም ቀላል ነው ሪኮል ለማድረግ ልክ እንደ ሊኒየር ዲስፕሌስመንቱም
ሪሌሽናቸው አንድ አይነት ነው ሊኒየር ዲስፕሌስመንቱና አንጉላር ዲስፕሌስመንቱን r times theta ብለናል እዚህኛውም ላይ ስትመጡ v ማለት r times omega ነው ስለዚህ ሊኒየር ኮምፖነንቶቹን ለማግኘት ራዲየሱን በአንጉላር ኮምፖነንት ማባዛት በቀላሉ ሶ አንጉላር ዲስፕሌስመንት ራዲየሱ ሜትር ነው ዩኒቱ ኦሜጋ ደግሞ ራድ ፐር ሰከንድ ነው ብለናል ስለዚህ ይሄ ኦቨር 1 አርጋችሁ ሜትር እና ራድ ሲባዛ ራድ ዳይሜንሽንለስ ስለሆነ ሜትር ፐር ሰከንድ ይመጣላችኋል ስለዚህ የv ዩኒት ሜትር ፐር ሰከንድ ይሆናል ማለት ነው ስለዚህ በእንደዚህ አይነት ወይ መግለጽ እንችላለን ሶ ሌላኛው የአንጉላር ዲስፕሌስመንት ኮመንሊ ለምንጠቀምበት ዩኒት ሪቮሉሽን ፐር ሚኒት ነው አንዳንድ ማሽነሪዎች ላይ እቺን አብሪቬት ተደርጋ እንደዚህ ተቀምጣ አይታችኋል ሊሆን ይችላል rpm which means revolution per minute ማለት ነው which means በእያንዳንዱ ደቂቃ ምን ያህል ሪቮሉሽን ይሽከረከራል ሚለው ነው ዲቫይሱን ወይ ማሽኑን የሚገልጽልን ስለዚህ በእያንዳንዱ ደቂቃ ምን ያህል ሪቮሉሽን ያረጋል ወይ ምን ያህል ሮቴት ያረጋል ሚለውን ይለካላችኋል which means angular velocity ነው የሚገልጸው so rpm ወይም rev per minute ብለን እንደዚህ ማሳጠር እንችላለን so revolution per minute እና rad per second ያለውን ሪሌሽን በቀላሉ ድራይቭ ለማድረግ ከፈለጋችሁ 1 revolution per 1 minute እንላለን so 1 revolution በራዲያን 2 pi rad ነው ብለናል እንዲሁም 1 minute ደግሞ in terms of second 60 ሰከንድን መግለጽ እንችላለን 1 minute it will be 60 second so simplify አድርጉት በ2 1 በ2 30 ይሆንላችኋል so በዚህ ሳይድ 1/1 ነው ስለዚህ 1 revolution per minute ይቀረኛል on the left side on the right side ደግሞ it will be pi over 60 rad per second ይመጣልናል then አሁን simplify ለማድረግ 1 rad per second ለማግኘት ወይም ቀለል I mean 30 ነው ይሄ 30 ሆኖልናል so rad per second አንድ ለማድረግ ወይም just pi ለ30 ከማካፈል 30 ለpi ማካፈል ስለሚቀለን በሁለቱም ሳይድ በሪሲፕሮካሉ እናባዛው 30 over pi just 30 over pi ስለዚህ pi በpi ይጣፋል 30 በ30 ስለሚጣፋ በዚህ ሳይድ on the right side 1 rad per second ይቀረናል በቀኝ በኩል so in the other side 30 over pi ነው የሚሆነው ስለዚህ we put 30 over pi revolution per minute ይመጣልናል then pi ማለት ደግሞ 3.14 ነች ስለዚህ በቀላሉ ምን ማድረግ እንችላለን እቺኛዋን approximately 3 ብለን መውሰድ እንችላለን approximate value 3 ብላችሁ ብትወስዱ 30 ሲካፈል ለ3 ስለዚህ approximately 1 rad per second ከ10 revolution per minute ጋር እኩል ነው ይሄ approximate value ነው actually approximate value 10 rad per minute ጋር እኩል ነው I mean revolution per minute ጋር እኩል ነው ግን exact value you can take it like 630 over pi ብላችሁ መውሰድ ትችላላችሁ ስለዚህ በቀላሉ revolution per minute ከrad per second ጋር እንደዚህ ማገናኘት እንችላለን so let's see one example here ምን ይላል a flywheel spins 250 times each minute what is its angular velocity ነው አንድ flywheel አለን so በደቂቃ 250 revolution ይሽከረከራል ነው የሚለው ይሄን እንዴት መስራት እንችላለን በቀላሉ እንደዚህ መግለጽ ትችላላችሁ ጊቨኖቻችንን እንጻፍ first ምንድነው የተሰጠን let's say in theta ብለን እንሰደው revolution ምን ያህል ታይም ሮቴት እንዳደረገ ነው የሚነግረን 250 revolution then እዚህ ጋር ደግሞ ታይም ተሰጥቷቸዋል ይሄን revolutionን ከቨር ለማድረግ የፈጅበት ጊዜ 1 minute ነው so አሁን ሚኒትን ወደ ሰከንድ መቀየር ትችላላችሁ መጀመሪያ so 1 minute ማለት 60 ሰከንድ ነው then 250 revolution ደግሞ ወደ ራዲያን እንቀይሯለን ስለዚህ revolution ከራዲያን ጋር ያለው relation 1 revolution ማለት ምንድነው ብለናል 2 pi rad ብለናል ስለዚህ 250 revolution ምን ያህል ራዲያን ይሆናል ብላችሁ መጠየቅ ነው ስለዚህ ይሄን በዚህ በቀላሉ ማባዛት ነው ስታባዙ ስንት ይመጣል 500 pi rad ይመጣላችኋል ወይም pi በ3.14 ተክታችሁ ማባዛት ትችላላችሁ so the question is what is omega ነው ስለዚህ እንዴት ይሆንልናል ማለት ነው so omega ማለት theta divided by time ነው so theta we said that is 500 pi rad ነው ብለናል divided by 60 second ስለዚህ ይሄን ፓይንም ተክታችሁ ሲምፕሊፋይ አድርጋችሁ ብትሰሩት finally you will get around 26 rad per second ይመጣላችኋል ስለዚህ ይሄ ማለት ምን ማለት ነው ይሄ flywheel በሰከንድ 26 rad ይጓዛል I mean 26 ራዲያን ከቨር ያደርጋል አንጉላር ዲስፕሌስመንት ከቨር ማድረግ ይችላል ማለት ነው ወይም በቀላሉ እቺኛዋን እንደምን ማሰብ ትችላላችሁ በቀላሉ 250 revolution per minute ብላችሁ ሰዱት ባጭሩ so ይሄን ያህል ማለት ነው
ፍላይዊሉ ስፒን የሚያደርገው ስለዚህ ይሄኛውን በቀላሉ ወደ ምን መቀየር ነው ወደ rad per second ስትቀይሩት exactly እንዲመጣላችኋል so this is another option እንደዚህ መስራት ትችላላችሁ ማለት ነው so let's see one more example ምን ይላል a CD is rotating at 480 revolution per minute so here we have the given is ምንድነው አንድ CD አለን CD player ውስጥ የገባ CD ካሴቷ አለች ካሴቷ በደቂቃ 4800 ዙር ትሽከረከራለች within a minute ማለት ነው ስለዚህ we have omega ስንት ነው 4800 revolution per minute ተሰጥቷቸዋል then what is the linear velocity of a point on the CD 40 mm from the axis of rotation ነው የሚለው so ዲቪዲው እንደዚህ ሲዲው እንደዚህ ቢሆን ከአክሲስ ኦፍ ሮቴሽኑ ስንት ርቀት ላይ ነው የሚለን ለምሳሌ እዚህ ጫፍ ላይ ነው እንበል 40 ሚሊ ላይ ያለችው እቺ ፖይንት የሚኖራት linear velocity ምን ያህል ነው የተባለው ስለዚህ አሁን r ተሰጥቷቸዋል ስለዚህ r ስንት ነው 40 ሚሊ ነው ስለዚህ መጀመሪያ ወደ SI ዩኒታቸውን እንቀይር 4800 revolution per minute ወደ ምን እንቀይራለን መጀመሪያ ወደ rad per second so ላይ እንዳየነው 1 rad per second ማለት ምንድነው you might take 30 over pi revolution per minute ተጠቅማችሁ ኮንቨርት ማድረግ ትችላላችሁ so pi 3.14 ወይም approximately 10 ማድረግ ትችላላችሁ it's fine ግን ያ perfectly national exam ላይ ሲሆን ካልተሰጠ በስተቀር you have to use this relation pi as it is 3.14 ብላችሁ መስራት ነው የሚጠበቅባችሁ ስለዚህ 4800ን በዚህኛው ሪሌሽን ተጠቅማችሁ ኮንቨርት ማድረግ ነው ስንት ነው 4800ን revolution per minute መቀየር ነው ስትቀይሩት exactly ስንት ይመጣላችኋል 502.4 rad per second ይመጣልናል in terms of rad per second omega እንደዚህ እንቀይሯለን then ይሄ ራዲየሱን ደግሞ 40 ሚሊ በ1000 ማካፈል ወደ ሜትር ለመቀየር በ1000 አንዷ 0 ስታጣፋላችሁ 0.04 ሜትር ይመጣልናል so የተፈለገው required ምንድነው እዚህ ጋር what is the linear velocity of the particle at 40 mm from the axis of rotation የተባለው ስለዚህ v ነው linear velocity ወይም tangential velocity ነው የምንፈልገው so እንዴት ነው ካልኩሌት የምታደርጉት linear velocity ከangular velocity ጋር ያለው relation r times omega ነው so already ራዲየሱን አውቀናል ኦሜጋን አውቀናል so ሁለቱን ቀጥታ እዚህ ሰብስቲቲዩት አድርጋችሁ ማባዛት so approximately it will be 20 meter per second ይመጣላችኋል so the unit will be 20 meter per second መልሳችን ይሆናል ማለት ነው ስለዚህ easily እንደዚህ ዲተርማይን ማድረግ እንችላለን so ይሄን ይመስላል then ስለ angular velocity directionን እናወራ አሁን velocity ስለሆነ direction አለው ልክ እንደ angular displacement vector ነው it has its own direction so directionን እንዴት ዲተርማይን ማድረግ እንችላለን by using right hand rule ስለዚህ በቀላሉ ቀኝ እጃችሁን በመጠቀም ኦብጀክቱ ሮቴት በሚያደርግበት አቅጣጫ አራቱን ጣት ከርል ታደርጉታላችሁ ታዞሩታላችሁ so አራቱን ጣት ምናጥፈው ኦብጀክቱ በሚዞርበት አቅጣጫ ነው ኦብጀክቱ እንደሚዞረው አድርጋችሁ በሱ ዳይሬክሽን ሮቴት ማድረግ አራቱን የቀኝ እጃችሁን አራቱን ጣቶቻችሁን then ተምብን ስትሬት ፖይንት እንዲያደርግ ማድረግ አራቱን ከርል ካረጋችሁ በኋላ አውራጣታችሁን ፖይንት ስታረጉት አውራጣቱ ወደ ላይ ፖይንት የሚያደርግ ከሆነ which means toward positive y axis ፖይንት የሚያደርግ ከሆነ ኦሜጋ አቅጣጫው ምንድነው ማለት ነው ዳይሬክሽኑ ፖዚቲቭ ነው ብለን እንሰጣለን then ሮቴት ሲያደርግ ደግሞ the reverse ወደ ታች ተምቡ የሚጠቁም ከሆነ which means አሁን እንደዚህ ስለዞረ ነው ሮቴሽኑ the reverse እንደዚህ ቢሆን በተቃራኒ ቢዝከረከር ጣታችንን ወደዚህ ስለምናዞር አውራጣታችን ወደ ታች ይሆናል ስለዚህ በቀላሉ ስክሪፕቶ ተጠቅማችሁ ማየት ነው ስክሪፕቶን በሁለቱ ሳይድ ከርል ያደርጋችሁ በቀኝ እጃችሁ አስተውሉ ወደ ታች ፖይንት ሲያደርግ ምን ይሆናል ማለት ነው toward negative y axis ነው ፖይንት የሚያደርገው which means ኦሜጋ የሚኖረው አቅጣጫ ኔጌቲቭ ይሆናል ማለት ነው የኦሜጋ አቅጣጫ ስለዚህ በቀላሉ ራይት ሃንድ ሩልን ተጠቅመን እንደዚህ ማግኘት እንችላለን ይሄ አንደኛው ኦፕሽናችን ነው ወይ ምንም ተጠቅመን እንችላለን ኦሜጋ ማለት ቴታ ኦቨር ቲ ነው ስለዚህ ኦሜጋ የሚወስደው የቴታን ወይም የአንጉላር ዲስፕሌስመንትን አቅጣጫ ነው ስለዚህ ምን ብለናል ኮንቬንሽናሊ ሮቴሽኑ ካውንተር ክሎክዋይዝ ከሆነ ቴታ ፖዚቲቭ ነው ስለዚህ ካውንተር ክሎክዋይዝ ከሆነ ኦሜጋ ምን ይሆናል ማለት ነው ፖዚቲቭ ዳይሬክሽን ይኖራል ልክ እንደ ቴታ ማለት ነው then clockwise rotation ከሆነ ደግሞ in a clockwise way ከሆነ የሚሽከረከረው ቴታ ኔጌቲቭ ነው ብለናል ስለዚህ ኦሜጋ ኔጌቲቭ ይሆናል ማለት ነው ስለዚህ አቅጣጫው ኔጌቲቭ ይሆንላችኋል so እዚህ ጋር እሱ ነው የገለጽነው counter clockwise ከሆነ which means ኦሜጋ greater አሁን እዚህ ጋር ለማለት የተፈለገው ፖዚቲቭ ነው ማግኒቲዩድን ሳይሆን ዳይሬክሽኑ ፖዚቲቭ ይሆናል ለማለት ነው so እዚህ ጋር clockwise rotate ሲያደርግ ደግሞ ኦሜጋ ኔጌቲቭ ይሆናል ማለት ነው ዳይሬክሽኑ it will be negative so በእንደዚህ አይነት መንገድ ዳይሬክሽን
ዲተርማይን ማድረግ እንችላለን ማለት ነው ኦኬ ሶ ሶስተኛው ሮቴሽናል ካይኔማቲክስ ላይ የምናየው ኳንቲቲ angular acceleration which is denoted by the Greek letter alpha so angular acceleration define የምናደርገው ልክ እንደ linear acceleration linear acceleration defines ታደርጉት acceleration is the rate of change of velocity ነው የምንለው so ምንድነው የሚለካልን በእያንዳንዱ ሰከንድ velocity በምን ያህል ይቀያየራል የሚለው ነው የሚገልጽላችሁ and it is measured by meter per second square ነው linear acceleration አችን ነው so እቺን ሰከንድ አንዷን ብንገነጥሏት በእያንዳንዱ ሰከንድ ስፒዱ ወይም velocity በምን ያህል ሜትር ፐር ሰከንድ ይቀየራል ይጨምራል ወይም ይቀንሳል የሚለው ነው የሚለካልን acceleration so ወደ rotational motionም ስትመጡ አልፋ ወይም angular acceleration እንዴት ነው ዲፋይን የምናደርገው it is the rate of change of angular velocity omega so ምንድነው የሚለካልን በእያንዳንዱ ሰከንድ ኦሜጋ ወይም angular velocity በምን ያህል ይለወጣል የሚለው ነው የሚለካላችሁ አስተውሉ በእያንዳንዱ ሰከንድ angular velocity በምን ያህል ይለወጣል በምን ያህል ይጨምራል ወይም በምን ያህል ይቀንሳል የሚለውን የሚለካልን ኳንቲቲ ምን ብለን እንጠራዋለን angular acceleration እንለዋለን then ዩኒቱን እንዴት ነው ድራይቭ የምናደርገው የኦሜጋ ዩኒት rad per second ነው ብለናል የታይም ዩኒት ሰከንድ ነው so you can make it over 1 እና ይሄኛውን ወደ ላይ ስተውጡት ሪሲፕሮካል አድርጋችሁ ማባዛት ስለዚህ rad per second ይጠብቀኛል ከላይ ሲባዛ ይሄ ሲገለበጥ 1 per second ስለሚሆን rad per second square ይሆናል ማለት ነው ዩኒቱ ስለዚህ angular acceleration unit rad per second square ብለን እንገልጸዋለን so ይሄ አንዷ ሰከንድ ብታወጡት ወደ ውጪ በእያንዳንዱ ሰከንድ በምን ያህል rad per second ይቀየራል velocity የሚለውን angular velocity ይቀየራል የሚለውን ይገልጽላችኋል ስለዚህ እዚህ ጋር SI ዩኒቱ እዚህ ጋር ስኩዌር አለን rad per second square ይሆናል ማለት ነው okay now let's try to see the relation between alpha and a so እዚህ ጋር change in omega over change in t ነው change ማለት ደግሞ ምንድነው ፋይናል ኦሜጋ ወይ ፋይናል አንጉላር ቬሎሲቲ ሲቀነስ ኢኒሻል አንጉላር ቬሎሲቲ አድርገን ነው ቼንጁ የምናገኘው ባጭሩ ሶ እስቲ አልፋ ከኤ ጋር ያለውን ሪሌሽን ድራይቭ እንዴት እንደምናደርግ እንይ ሶ አልፋ ማለት ምንድነው ብለናል change in omega over change in t ነው ሶ change in ኦሜጋን ደግሞ in terms of linear velocity መግለጽ እንችላለን ከላይ እንዳየነው v ማለት r times omega ነው ሶ ኦሜጋን ከዚህ ለማውጣት over r እናደርጋለን from both side therefore ምን ይሆናል v over r ይሆናል ማለት ነው ሶ እዚህ ጋር ቼንጅ ስናደርግ velocityን ቼንጅ እንጨምርበታለን ስለዚህ በቼንጅ in ኦሜጋ ቦታ ላይ ይሄን ማስገባት ትችላላችሁ which is change in v over r over t ይሆንላችኋል then t over 1 ስለሆነ ይገለበጣል ወደ ላይ ሲወጣ ከላይ change in v over r ይጠብቀናል የታችኛው ወደ ላይ ሲወጣ ስለሚገለበጥ 1 over t ይሆናል then when you connect this to fractions ከላይ 1 over change in v over r ይኖረኛል ሲባዛ 1 over t ነው ስለዚህ t ዲኖሚኔተሩ ላይ ብናስገባው change in v over t ይመጣልናል እዚህ ጋር so change in v over t ደግሞ ማን ነው ብለናል linear acceleration a ስለዚህ በዚህ ፍራክሽን ቦታ ላይ a ን ብታስገቡ ከታች ምን ይኖረናል r so አልፋ ማለት በቀላሉ ክሪስ ክሮስ ብታረጉት ወይም አልፋ ማለት a over r ሆነልን then ይሄን ሪአሬንጅ ብናደርገው over 1 አድርገን ክሪስ ክሮስ ብታረጉት ምን ይመጣልናል ማለት ነው a ማለት r times alpha ብለን በእንደዚህ ወይ መግለጽ እንችላለን ማለት ነው i hope ይሄ ግልጽ እንደሆነ ተስፋ አደርጋለሁ so በቀላሉ linear acceleration ወይም tangential acceleration ከangular acceleration ጋር እንደዚህ relate ማድረግ እንችላለን okay so angular acceleration and the angular displacement and angular velocity vector quantity ነው direction አለው ማለት ነው so directionን ግን በደንብ አስተውሉ directionን እንዴት ዲተርማይን እንደምናደርግ እናውራ so እንዴት ነው ዲተርማይን የምታደርጉት ሁሌ አሁን እዚህ ጋር ኦሜጋ ኦቨር ቲ ነው ብለናል አልፋ ሁሌ የኦሜጋን አቅጣጫ አይዝም sometimes ሊይዝ ይችላል ላይዝም ይችላል ሚይዘው መቼ ነው የምንለው መቼ ነው ተመሳሳይ አቅጣጫ የሚኖረው ኦብጀክቱ ሮቴት የሚያደርግበት ስፒድ እየጨመረ ሲመጣ rotational speed up ሲያደርግ rotate ሲያደርግ speed up ያደርግ የሚመጣ ከሆነ which means omega እየጨመረ የሚመጣ ከሆነ angular acceleration will have same direction as the angular velocity ስለዚህ አልፋ እና ኦሜጋ ምን ይሆናቸዋል ማለት ነው same direction ይኖራቸዋል መቼ when it is speeding up speed up በሚያደርግበት ጊዜ ፍጥነት እየጨመረ ሲመጣ ኦሜጋ ከአልፋ ጋር same direction ይኖራል ሲፈጠን አስተውሉ then እየቀነሰ ቢመጣስ slow down ይሆነ ቢመጣ ደግሞ ሁሌ ያስተውሉ slow down በሚሆንበት ጊዜ angular acceleration ከማን ጋር opposite ይሆናል ከangular velocity ጋር opposite ይሆናል አቅጣጫው which means
አንጉላር ቬሎሲቲ ፖዚቲቭ ከሆነ ዳይሬክሽኑ አንጉላር አክሰለሬሽን ኔጌቲቭ ይሆናል እያልን ነው አስተውሉ which means ለምሳሌ አንጉላር ቬሎሲቲው in a clockwise rotate ያደርጋል ብለን ካልን አንጉላር አክሰለሬሽኑ ደግሞ counter clockwise which means ኔጌቲቭ ነው in the opposite with that of angular velocity ስለዚህ እንደዚህ ሪሌት ማድረግ እንችላለን ስለዚህ ጥያቄ ላይ ሁሌ አንጉላር አክሰለሬሽን የአንጉላር ቬሎሲቲ ዳይሬክሽን ይወስዳል ከተባለ ቶታሊ ሮንግ ነው የሚወስደው መቼ ነው when it is speed up ሲያደርግ ነው ኦፖዚት የሚሆነው ደግሞ when it is slow down ሲያደርግ ነው ማለት ነው so ይሄን ካየን እስቲ በኤግዛምፕል እንዴት አንጉላር አክሰለሬሽንን ካልኩሌት እንደምታደርጉ ነኝ ምንድነው የሚለው a fly will rotating with an angular speed of 4.2 rad per second then a force accelerate it uniformly to an angular velocity of 10.6 rad per second over 4 seconds so and fly will በ4 rad per second እየሄደ ነበር then uniform የሆነ force exert አድርገን uniformly accelerate እንዲያደርግ አደረግነው ወደ 10.6 rad per second በ4 ሰከንድ ውስጥ ፍጥነቱ እንዲጨምር አደረግነው so የተፈለገው angular acceleration ነው አልፋ so ምን ተሰጥቷቸዋል initial angular velocity ስንት ነው that is 4.2 rad per second ሲሆን final omega ደግሞ እንዴት ይሆንላችኋል 10.6 ተሰጥቷቸዋል rad per second then there is also time ይሄ ፍጥነት የጨመረው በ4 ሰከንድ ነው ተብላችኋል so required ምንድነው the question is what is the value of alpha ነው አልፋን እንዴት ካልኩሌት እንደምናደርግ እኔ so አልፋን እንዴት መፈለግ እንችላለን አልፋ ማለት change in omega over t ነው which means change ማለት final omega minus initial omega divided by time ይሆንላችኋል so ፋይናሉ ላይ 10.6 ን ማስገባት ኢኒሻሉ ላይ 4.6 ን ታስገቡና ለአራት በቀላሉ ማካፈል so ስታካፍሉት ስንት ይመጣል 1.6 rad per second square ይሆንላችኋል ይሄ ማለት ምን ማለት ነው ይሄ ፍላይ ዊል በእያንዳንዱ ሰከንድ በፎርሱ ምክንያት በ1.6 rad per second አንጉላር ቬሎሲቲው እየጨመረ ይሄዳል እያንዳንዱ ሰከንድ ላይ በ1.6 ስፒድ አፕ ያደረገ ይሄዳል ሚለውን ይነግረናል ሶ ይሄን ይመስላል ኦኬ ሶ ካይኔማቲክስ ላይ በሊኒየር ሞሽን ጊዜ አንድ ኦብጀክት ኮንስታንት አክሰለሬሽን ካለ ወይም ዩኒፎርምሊ አክሰለሬትድ ሞሽን ከሆነ እንቅስቃሴው ዩኒፎርምሊ አክሰለሬትድ ሞሽን ከሆነ which means acceleration linear acceleration constant ከሆነ ሶልቭ የምናደርግበት አምስት ፎርሙላ አይተናል የመጀመሪያው ፓርት ላይ ስለ ፕሮጀክታይል ሞሽን ስናወራ አይተናል ሶ አምስቱ ፎርሙላዎች እነዚህ ናቸው ሶ ሮቴሽናል ሞሽን ላይ ስትመጡ አልፋ ወይም አንጉላር አክሰለሬሽኑ ኮንስታንት ከሆነ we use these 5 equations እነዚህን አምስቱን ኢኩዌሽን መጠቀም ትችላላችሁ ክሊርሊ እነዚህን አምስቱን ኢኩዌሽን ተጠቅማችሁ ማንኛውንም ጥያቄ በዚህ ሪሌትድ የሆኑ ጥያቄዎችን ሶልቭ ማድረግ ትችላላችሁ ሶ እነዚህን ድራይቭ ያደርግነው በቀላሉ ከዚህ ከሊኒየር ሞሽኑ ላይ ነው ያመጣናቸው ይሄን ወደዛ ኮንቨርት ስታደርጉት ኢኒሻል ሊኒየር ቬሎሲቲ በምን ሪፕሌስ ይደረጋል በኦሜጋ ኢኒሻል ኦሜጋ አይ ወይም ኦሜጋ ኖት ብላችሁ ልታገኙ ትችላላችሁ የተለያዩ ቴክስቶች ላይ don't get confused then v ማለት ደግሞ ፋይናል ቬሎሲቲ ነው ፋይናል ቬሎሲቲን ደግሞ በኦሜጋ ፋይናል ወይም just ኦሜጋ ብለን ልንገልጸው እንችላለን ፋይናል ኦሜጋ አንጉላር ቬሎሲቲን ይገልጽልናል then displacement linear displacement s ሲሆን ወደ rotational motion ሲቀየር ቴታ ብለን እንገልጸዋለን አንጉላር ዲስፕሌስመንትን ለመግለጽ linear acceleration a ነው ወደ angular acceleration ወይም ወደ rotational motion ስትመጡ ደግሞ you use alpha to represent angular acceleration so አራቱን ኳንቲቲዎች ወደ rotational motion እንደዚህ በመቀየር እዚሁ የተሰጡን አምስት ፎርሙላዎች ላይ ሪራይት ማድረግ ነው ለምሳሌ የመጀመሪያውን እስቲ የመጀመሪያው ምንድን ነበር የሚለው v is equals to u plus at ነው which means final velocity equals to initial velocity plus acceleration times time ነው ስለዚህ final velocity v በምን ተካ ነው በኦሜጋ ፋይናል ተካችሁት በፋይናል ኦሜጋ ወይም ፋይናል አንጉላር ቬሎሲቲ u ደግሞ በምን ቀየራችሁት በኢኒሻል አንጉላር ቬሎሲቲ ኦሜጋ a ደግሞ በምን እንተካዋለን በአልፋ አንጉላር አክሰለሬሽን አልፋ ታይም ነው ስለዚህ እንዲ ሪራይት ማድረግ እንችላለን ሶ የሁለተኛውንም እንደዛው በዲስፕሌስመንት ቦታ ቴታ እናስገባለን በኢኒሻል ቬሎሲቲ ቦታ ላይ ኦሜጋ ኢኒሻል ታስገባላችሁ በአክሰለሬሽን ቦታ ላይ ደግሞ አልፋን መቀየር እንችላለን ስለዚህ እንደዚህ ያለን አምስቱንም ወደ ሮቴሽናል ሞሽን በቀላሉ ኮንቨርት ማድረግ ትችላላችሁ ማለት ነው ሶ እነዚህን ፎርሙላዎች መቼ ነው የምንጠቀመው አስተውሉ ሶ እነዚህ ፎርሙላዎች አምስቱ እዚህ ጋር በሮቴሽናል ሞሽን ላይ የተጻፉት አምስቱ ፎርሙላዎች የተፈጠሩት ከአምስት ሲምቦል ነው ታይም አለን አልፋ አለ ቴታ አለ ፋይናል ኦሜጋ አለ ኢኒሻል ኦሜጋ አለ ስለዚህ እነዚህ አምስቱ ቫሪያብሎችን ወይም አምስቱ ኳንቲቲዎችን ይይዛሉ እነዚህ አምስቱ ፎርሙላዎች ነገር ግን እያንዳንዱ ላይ አንዳንድ ሌተር ወይም አንዳንድ ፊዚካል ኳንቲቲ ሚስ ያደርጋል የመጀመሪያውን ብታዩት ቴታ የለውም
አንጉላር ዲስፕሌስመንት የለም የመጀመሪያው ላይ ሁለተኛው ላይ ደግሞ ኦሜጋ ፋይናል ወይም ኦሜጋ የለም ሶስተኛው ላይ ደግሞ ኦሜጋ ኢኒሻል የለንም አራተኛው ላይ ታይም የለም የመጨረሻው ላይ ደግሞ አንጉላር አክሰለሬሽን አልፋ አልተሰጠንም ስለዚህ የመጀመሪያውን ፎርሙላ ታዲያ መቼ ነው የምትጠቀሙት ጥያቄ ላይ እንዴት ነው አፕላይ የምታደርጉት first you need to write given አስተውሉ given እና required አችሁ ሊስት ታደርጋላችሁ ምን ተሰጥቶኛል ምን ፈልጋለሁ ሚለውን ካልኩኝ በኋላ given ላይ እና required ላይ ቴታ ከሌለ ስፔሲፊካሊ ቴታ ከሌለ ምን እንጠቀማለን የመጀመሪያውን ፎርሙላ ሶ ከመጀመሪያው ፎርሙላ ላይ ፋይናል ቬሎሲቲ ኢኒሻል ቬሎሲቲ አክሰለሬሽን ታይምን መፈለግ እንችላለን ሶ ሁለተኛውን ደግሞ የምትጠቀሙት መቼ ነው ልክ እንደዚሁ given እና required ካወጣችሁ በኋላ givenም ላይ requiredም ላይ ኦሜጋ ፋይናል ሜንሽን ካልተደረገ ፋይናል አንጉላር ቬሎሲቲ ከሌለ you can use the second formula so rearrange አድርጋችሁ ቴታን ኦሜጋ ፋይናልን ኢኒሻልን አልፋን እና ቲን መፈለግ ትችላላችሁ አስተውሉ ሶስተኛውን ደግሞ የምንጠቀመው መቼ ነው givenም requiredም ላይ ኦሜጋ ኢኒሻል ካልተገለጸ ስፔሲፊካሊ ለእያንዳንዱ ጥያቄ ነው የምሰሩት አሁን ABCD አሁን አንዳንድ ወርክአውት ላይ A የሆነ ጥያቄ ይጠይቃል B የሆነ ነገር ይጠይቃል ስለዚህ A ሲሰሩ M ብቻ ነው ፎከስ የምታደርጉት B እንደሌላ አድርጋችሁ ማሰብ Bንም ስትፈልጉ A እንደሌላ አድርጋችሁ ሰሩ አስተውሉ ስለዚህ ኦሜጋ ኢኒሻል የለም ብለን ካልን givenም requiredም ካልሆነ ሶስተኛውን ፎርሙላ መውሰድ ነው ሶ ሪአሬንጅ አድርጋችሁ መፈለግ አራተኛውን የምንጠቀመው መቼ ነው givenም ላይ requiredም ላይ ታይም ከሌለ ነው ማለት ነው ሶ የመጨረሻውን የምንወስደው ደግሞ when there is no alpha givenም ላይ requiredም ላይ ከሌለ አልፋን መጠቀም እንችላለን the fifth formula መጠቀም እንችላለን ሶ እስቲ እንዴት እንደምንሰራ በኤግዛምፕል እንዴት እንደምንጠቀማቸው ፎርሙላዎች ሶ እዚህ ኤግዛምፕል ላይ ምንድነው የሚለው a will start from race እስቲ properly givenአችሁን አውጡ by the way given ማውጣት አንድ ስራ በጣም ያቀላል ፊዚክስ ላይ ስለዚህ ስቴፑን መከተል ጥሩ ነው ስለዚህ ከኢኒሻል ሬስት ነው የጀመረው ስለዚህ ኢኒሻል አንጉላር ቬሎሲቲ 0 ነው then wrote it with a constant angular acceleration ስለዚህ uniformly accelerated motion እንደሆነ እየነገረን ነው ስለዚህ እላይ ያየናቸውን አምስቱን ፎርሙላ መጠቀም እንችላለን then it speed up to 12 rad per second which means final omega ወደ ስንት አደገ ወደ 12 rad per second ጨመረ within 3 seconds so within a time of 3 seconds ነው ይሄኛውን ስፒዱን ያሳደገው so የተጠየቃችሁት ምንድነው A ላይ you ask to calculate alpha angular acceleration የተጠየቃችሁት A alpha ነው የሚጠይቀው B ላይ ደግሞ you ask to calculate the angle through which the rotation in this time ነው the angle ማለት angle cover ያደርገው ማለት angular displacement ነው የተፈለገው ስለዚህ አሁን እዚህ ጋር ሁለቱን ጥያቄ ሲሰሩ ኤን ሲሰሩ ቢን ኮንሲደር አታርጉ ቢን ሲሰሩ ደግሞ ኤ እንደሌላ አድርጋችሁ አስባችሁ ፎርሙላዎችን ከላይም ካሉት ላይ መምረጥ ትችላላችሁ በቀላሉ ሶ የመጀመሪያውን ስንመርጥ ለምሳሌ እንዴት ፎርሙላውን እንደምንጠቀም ላሳያችሁ ይሄ ቀላል ነው አልፋ ስለሆነ ፋይናል ማይነስ ኢኒሻል ኦቨር ታይም ብላችሁ መስራት ትችላላችሁ ኢትስ ፋይን ግን እንዴት ፎርሙላ አጠቃቀሙ አመራረጡን እንድታውቁ ለማሳየት ያህል ሶ ኢኒሻል ኦሜጋ ለን ፋይናል ኦሜጋ ለን ቲ ያለን አልፋ አለን ስለዚህ ቢን እንደሌላ አድርገን ነው የምናስበው እዚህኛው ላይ ስለዚህ ቢን አናየውም ቴታ የሌለበትን ነው የምንመርጠው ማለት ነው ስለዚህ ቴታ የሌለበት ማለት የመጀመሪያው ፎርሙላ ነው የምታዩት ይሄኛው ኦሜጋ ፋይናል ኢኳልስ ቱ ኦሜጋ ኢኒሻል ፕላስ አልፋ ቲ ሚለውን መጠቀም ትችላላችሁ ነገር ግን የአክሰለሬሽን ፎርሙላ በቀላል ስለሆነ ኦሜጋ ፋይናል ማይነስ ኦሜጋ ኢኒሻል ኦቨር ቲ ብላችሁ ሪአሬንጅ አድርጋችሁ እንደዚህ አስቀምጣችሁት በቀላሉ መስራት ይቻላል ስለዚህ ኦሜጋ ፋይናል ላይ 12 ኦሜጋ ኢኒሻል 0 ነው so 12 over 3 which becomes 4 rad per second ይመጣላችኋል ማለት ነው per second square እንደዚህ ይሆንልናል so ቢን ደግሞ ስንሰራ አስተውሉ a እንደሌለ ነው የምናስበው ስፔሲፊካሊ ቢን ብቻ ነው የምንመለከተው ስለዚህ ኦሜጋ ኢኒሻል አለኝ ኦሜጋ ፋይናል አለኝ ታይም አለኝ እዚህ ጋር ቴታ አለኝ ያልተገለጸው እዚህ ጋር ሊስት ያልተደረገው አልፋ የለም ብለን ነው የምናየው so አስተውሉ አልፋ ኤ ላይ ሰርተናል ኤን እሱን መጠቀም እንችላለን ነገር ግን ካልኩሌሽን ፈተና ላይ ሲሰሩ አልፋ ከተሳሳተ ቴታን የሚያሳስተናል ስለዚህ ጊቨንን ተጠቅመን መስራት ከቻልን መምረጥ ያለባችሁ ጊቨኖቻችሁን ነው መጠቀም ያለባችሁ ስለዚህ አሁን እዚህ ጋር አልፋ የሌለበትን ከአምስቱ አልፋ የሌለበትን መምረጥ ነው which is the last one ስለዚህ መጨረሻውን ፎርሙላ መጠቀም so theta equals to omega final plus omega initial divided by 2 times t ይሆንላችኋል so ቁጥሩን ማስገባት ፋይናል 12 rad per second ነው ይሄ 0 ነው ሰዓቱ ደግሞ 3 ሰከንድ ተሰጥቶናል ስለዚህ 12 በ2 6 6 በ3
8 ራድ ይሆናል ማለት ነው ስለዚህ በዚህ ሰከንድ 3 ሰከንድ ውስጥ 18 ራድ አንጉላር ዲስፕሌስመንት ከቨር ያደርጋል ማለት ነው ዊሉ ሶ እንደዚህ ይሆናል እንደዚህ አድርጋችሁ በቀላሉ አምስቱን ፎርሙላ መጠቀም ትችላላችሁ ሶ አሁን ደግሞ የምናወራው ስለ ሮቴሽናል ዳይናሚክስ ነው ሶ መጀመሪያ ፓርት ላይ ያየነው ከላይ ስናወራ የነበረው አሁን በዚህ ቪዲዮ ላይ ሮቴሽናል ካይኔማቲክስ ነው ሮቴሽናልን ለሁለት ከፍለን ያያየን ነው ሮቴሽናል ካይኔማቲክስ እና ሮቴሽናል ዳይናሚክስ ነው ሶ ሮቴሽናል ካይኔማቲክስ ላይ ምናየን አንጉላር ዲስፕሌስመንት አንጉላር ቬሎሲቲ እና አንጉላር አክሰለሬሽን ነው ሶ እንዲሁም ከሊኒየር ኮምፖነንቶቻቸው ጋር ያለውን ሪሌሽን ለማየት ሞክረናል ሶ ለምሳሌ ሊኒየር ዲስፕሌስመንት ወይም ታንጀንሻል ዲስፕሌስመንት ማለት r ታይምስ ቴታ ነው አንጉላር ዲስፕሌስመንቱን በr ማባዛት እንደዚሁም linear velocity ወይም tangential velocity ለመፈለግ r times omega ነው የምንወስደው then angular n ደግሞ ለመፈለግ linear acceleration ለመፈለግ r times alpha ነው ስለዚህ በቀላሉ linear ኮምፖነንቶቻቸው ለመፈለግ angular ኮምፖነንቱን በራዲየስ ውስጥ ታባዙ በቀላሉ linear ኮምፖነንቱን ይሰጣቸዋል ስለዚህ እንደዚህ ማገናኘት እንችላለን ሶ አሁን ምናየው ስለ rotational dynamics ነው So rotational dynamics ላይ ዲል የምናደርገው it studies about the force and the motion about an axis ነው axis of rotation so on the axis of rotation በሆነ በፊክስድ axis of rotation ላይ የሚሽከረከር ኦብጀክት ላይ ኤግዛም የሚደረግ ፎርስ እና እንቅስቃሴው ነው ዲል ሪሌት በማድረግ እናወራለን which means ሮቴት በሚያደርግበት ጊዜ አክሰለሬት እንዲያደርግ ስፒድ አፕ ስሎ ዳውን እንዲያደርግ የሚያደርገውን ኮዝ እናወራለን በደንብ ኤክስፕሌን የምናደርገው basically related with force concept ነው which means about torque moment of inertia እናወራለን በዚህ ፓርት ላይ so መጀመሪያ ከቨር የምናደርገው torque እና torque is denoted by the Greek letter tau በተባለችው ሲምቦል represent ይደረጋል torque lower grade ላይ ታችሁታል simply it is the twisting or the turning effect of force ነው force የተለያዩ ኢፌክቶች አሉት አንድ ኦብጀክት ላይ force exert ታደርጉ የተለያዩ ኢፌክቶች ይፈጥራል አንደኛው ኢፌክቱ deformation ነው ዲፎርም ያደርጋል ኦብጀክቶችን which means size or shape እንዲቀየር ያደርጋል ለምሳሌ ወረቀት ላይ ወረቀትን ብጨመድዱ ፎርስ ኤግዘርት ታደርጉበት ሼፑ ይቀየራል ይኮማተራል ሶ ያ ማለት እናንተ አፕላይ ያደርጋችሁት ፎርስ ኦብጀክቱን ዲፎርም አደረገው ሼፑን ቀየረው ማለት ነው ይሄ አንድ የፎርስ ኢፌክት ነው ሁለተኛው ኢፌክት it changed the magnitude of velocity የቬሎሲቲ ማግኒቲዩድ ይቀየራል which means speed up እንዲሆን slow down እንዲሆን የቆመ እንዲንቀሳቀስ የሚንቀሳቀስ እንዲቆም ማድረግ ይችላል ይሄ ሌላኛው የፎርስ ኢፌክት ነው ሌላኛው ሶስተኛው ኢፌክት ደግሞ it changes the direction of motion የእንቅስቃሴውን አቅጣጫ ያስቀይራል ለምሳሌ እግር ኳስ ላይ በረኞች ኳስ ሲመታላቸው በጣም ሹት ሲኖረው they will punch ያደርጉታል ኳሱን ፓንች ያደርጉታል which means ኳሱ ወደ ጎሉ እንዳይቆጠር አቅጣጫውን ዳይቨርት እንዲያደርግ ያደርጉታል ኤግዘርት በሚያደርጉት ፎርስ ስለዚህ አፕላይድ ፎርስ አንድ ኦብጀክት ላይ የእንቅስቃሴውን አቅጣጫ ማስቀየር ይችላል ሌላኛው የፎርስ ኢፌክት ደግሞ turning effect ይፈጥራል it cause a turning effect on the body turning effect መፍጠር ይችላል ስለዚህ የሆነ axis of rotation ላይ የሆነ axis of rotation ያለውን ኦብጀክት ፎርስ ኤግዘርት ብታደርጉበት ተርን ማድረግ ይችላል ይሄ turning effect የፎርስ turning effect ምን ይባላል ቶርክ እንለዋለን ለምሳሌ ደብተራችሁ ከመሃል ስቴፕራል የተመታበት ላይ ያ ተርኒንግ ፖይንቱ ነው ስለዚህ በእጃችሁ ፎርስ ኤግዘርት አድርጋችሁ መክፈት መዝጋት ትችላላችሁ ስለዚህ ይሄ አፕላይ ፎርስ ተርኒንግ ኢፌክት አለው ሶ ይሄ ተርኒንግ ኢፌክት ምን እንለዋለን ቶርክ እንለዋለን ወይም በር ማየት ትችላላችሁ ወይም መስኮት ስለዚህ በራችሁን ተርኒንግ ኢፌክቱን ወይም ያው መግጠሚያው ላይ ኮርነር ላይ ያለው ብረቱ ላይ እሱ ተርኒንግ ፖይንት ብላችሁ አስባችሁ አፕላይ ፎርሳችሁ በሩን እንዲከፈት እንዲዘጋ ያደርጋል ስለዚህ ይሄ በፎርስ የሚፈጠረው ትዊስቲንግ ወይም ተርኒንግ ኢፌክት ምን እንለዋለን ይሄ ኢፌክቱን ቶርክ ብለን እንጠራዋለን don't forget that so torque is what cause an object to acquire angular acceleration linear motion ላይ linear in one dimensional motion ላይ external force objecቶች speed up or slow down ያደርጋቸዋል ስለዚህ linear motion ላይ force cause a linear acceleration rotational motion ላይ ስትመጡ ደግሞ torque cause an angular acceleration alpha ስለዚህ ሮቴሽን ላይ ኦብጀክቶች አንጉላር ቬሎሲቲያቸው እንዲቀየር የሚያደርገው የፎርሱ ተርኒንግ ኢፌክት ነው ስለዚህ ሞር ተርኒንግ ኢፌክት እንዲኖረን ሞር ኤክስተርናል ቶርክ ሊኖር ይገባል ወይም ሞር ፎርስ ሊኖር ይገባል ስለዚህ ኤክስተርናል ቶርኩ ኦብጀክቱ ላይ ምን ይፈጥራል አንጉላር አክሰለሬሽን አልፋን መፍጠር ይችላል ማለት ነው then ቶርክን እንዴት ዲፋይን ማድረግ እንደዚህ ዲፋይን ማድረግ እንችላለን ወይም በሌላ ወይ እንዴት ዲፋይን ታደርጉት ይችላልላችሁ it is the cross product between position vector and force ነው ሌላኛው ዴፊኒሽን እንዲህ ነው ወይም we use አንደኛው የክሮስ ፕሮዳክት አፕሊኬሽን ቬክተሮች ሁለት አይነት ፕሮዳክት አላቸው አንድ ቬክተር ከሌላ ቬክተር ጋር ሁለት አይነት ብዜት አለን አንደኛው ስካላር ወይም ዶት ፕሮዳክት ምንለው ነው የግሬድ 11 ተምራችሁታል
ሁለተኛው ደግሞ ክሮስ ፕሮዳክት ነው ቬክተር ከቬክተር ጋር ሲባዛ ያለው ፕሮዳክት ክሮስ ፕሮዳክት እንለዋለን ስለዚህ it is one of the cross product the application of cross product ነው ቶርክ ስለዚህ ቶርክ የማን ብዜት ነው ማለት ነው የፖዚሽን ቬክተር እና የፎርስ ብዜት ነው ክሮስ ፕሮዳክት ነው ማለት ነው ፖዚሽን ቬክተር ማለት ምን መሰላችሁ ለምሳሌ ይሄኛው አንድ ፊክስድ አክሲስ ቢኖረን so እቺ about turning point ነች ብለን እንበል so ይሄ from this turning point ይሄ ባር ወደዚህ ተርን የሚያደርግ ቢሆን እንደዚህ ሮቴት የሚያደርግ ቢሆን applied force እዚህ ጋር የሆነ applied force F exert አድርገን ወደ ላይ ተርን እንዲያደርግ ምናደርገው ከሆነ ከturning point ከአክሲስ ኦፍ ሮቴሽኑ እስከ applied force ያለው ርቀት ምን ብለን እንጠራዋለን ፖዚሽን ቬክተር r ብለን ሪፕሬዘንት እናደርጋለን ሶ ፖዚሽን ቬክተር የሚገልጸው ከአክሲስ ኦፍ ሮቴሽኑ ወይም ከturning point እስከ applied force ያለውን ዲስታንስ ፖዚሽን ቬክተር r እንለዋለን then force ደግሞ አፕላይ የምታደርጉት እቺ ነው እዚች ፖይንት ላይ ስለዚህ እቺ ፎርስን ትገልጻለች ኤግዛም የምታደርጓት ፎርስ እዛች ፖይንት ላይ የምትሆነው ማለት ነው ስለዚህ ቶርክ ማለት የዚህ ፖዚሽን ቬክተር እና የዚህ ፎርስ ክሮስ ፕሮዳክታቸው ውጤት ነው ማለት ነው so we can define torque it is r cross f ነው ብለን ዲፋይን ልናደርገው እንችላለን or turning effect of force ነው ብላችሁ ልገልጹት ትችላላችሁ ስለዚህ ክሮስ ፕሮዳክትን እንዴት ተምራችኋል grade 11 ላይ f times r the magnitude of force times the magnitude of position vector ሲባዛ sin of theta theta ማለት the smallest angle between r and f ነው አንግል ቴታን መውሰድ እንችላለን በአር እና በኤፍ መካከል ያለችው አንግል ነው ሶ ነገር እዚች ጋር ግን የሆነች n ዩኒት ቬክተርን ማስቀመጥ እንችላለን n ዩኒት ቬክተር ምናስቀምጠው ለምንድነው ቶርክም ቬክተር ነው ስለዚህ የሁለቱ ፕሮዳክት ቬክተር ፕሮዳክት ነው ወይም ክሮስ ፕሮዳክት ነው ቬክተር ፕሮዳክት ምንለው ውጤቱ ቬክተር ኳንቲቲ ስለሆነ ነው ማለት ነው ስለዚህ የአር እና የኤፍ ክሮስ ፕሮዳክት ሌላ ቬክተር ይሰጠኛል which is ቶርክን ይሰጠኛል ማለት ነው አስተውሉ ስለዚህ easily calculate የምናደርገው እንደዚህ ነው r cross f ተጠቅመን ወይም magnitude of f times magnitude of r times sin of theta ብላችሁ ማግኘት ትችላላችሁ እንደዚህ ካልኩሌት ማድረግ እንችላለን ሶ አስተውሉ ክሮስ ፕሮዳክት እየተጠቀምን ስለሆነ ቶርክ ከፎርስ ጋር ፐርፔንዲኩላር ነው አቅጣጫው የቶርክ አቅጣጫ ከአፕላይድ ፎርሱ ጋር ፐርፔንዲኩላር አቅጣጫ ይኖረዋል እንዲሁም ቶርክ ከፖዚሽን ቬክተር ጋር ፐርፔንዲኩላር ነው የሚሆነው ሁሌ ክሮስ ፕሮዳክት ላይ የሚመጣው ውጤት ከሁለቱ ተባስቶ ከመጡት ጋር ፐርፔንዲኩላር ነው የሚሆነው ማለት ነው አስተውሉ ስለዚህ ቶርክ ከፎርስ ጋር ቶርክ ከፖዚሽን ቬክተሩም ጋር ፐርፔንዲኩላር ነው ወይም we can use the determinant formula determinant መፈለግ እንችላለን ማትሪክስ ፎርም መስራት እንችላለን so እንዴት እንደምንሰራው በማትሪክስ ፎርም በኤግዛምፕል ምናየው ይሆናል okay first let's try to explain about its direction and unit torque እንዳልነው torque ማለት the magnitude of r times f times sin of theta ነው ብለናል ስለዚህ r distance ነው position vector ነው so it measured by meter then force ደግሞ በኒውተን ነው የሚለካው ስለዚህ የቶርክ ዩኒት it is called ኒውተን ሜትር ብለን እንጠራዋለን አስተውሉ ኒውተን ሜትር እንጂ ጁል ብለን አንጠራውም ይሄን ዩኒት አሁን ወርክና ኢነርጂ ወርክ ለምሳሌ force times displacement ነው ይሄ ዩኒቱ እንዴት ነው የፎርስ ዩኒት ኒውተን ነው የዲስፕሌስመንት ዩኒት ሜትር ነው ግን ይሄ የወርክ ወይም የኢነርጂ ዩኒት ኮመን ኔሙ ጁል ተብሎ ይሰየማል ጁል እንለዋለን after prescott ጁል so ጁልን የሚለውን ስያሜ ይወስዳል ኒውተን ሜትር ቶርክ ላይ ስትመጡ ግን ተመሳሳይ ነው ኢኩቫለንት ዩኒቶች ናቸው ኒውተን ሜትር ነው ግን ጁል ብለን አሳይን አናደርገውም አስተውሉ ጁል እንዳትሉ ለምን እዚህ ጋር ወርክና ኢነርጂ ስካላር ኳንቲቲዎች ናቸው ስካላር ስለሆኑ ቶርክ ግን ቬክተር ስለሆነ ቬክተር መሆኑን ሪፕሬዘንት ለማድረግ it must be different unit ስለዚህ ኒውተን ሜትር ብለን ነው ሪፕሬዘንት የምናደርገው so ሪፕሬዘንቴሽናችን የተለየ መሆን አለበት to indicate its vector so same type of ኳንቲቲዎች አይደሉም same classification ላይ አይገኙም ይሄ ስካላር ነው ይሄ ቬክተር ነው ስለዚህ they do have the same representation የላቸውም ስለዚህ ይሄን ኒውተን ሜትር ብለን እንገልጸዋለን እንጂ ጁል አንለውም እንዳትረሱ ጁል ምንለው ለወርክ ወይም ለኢነርጂ ነው okay torque vector ነው ካለን it has direction ካለው we can use either right hand rule መጠቀም እንችላለን right hand rule በቀላሉ ቬክተር ፕሮዳክት ላይ እንደተማራችሁት so ተንባችሁን ተጠቀማላችሁ አውራጣታችሁ የቀኝ እጃችሁን ከአውራጣታችሁ ቀጥሎ ያለው ጠቋሚ ጣት አለ then second finger ደግሞ አለ ከአውራጣት ቀጥሎ ያለችው middle finger መጠቀም ትችላላችሁ ከዛን ሶስቱን እንደ x y z ነው አላይን የምታደርጓቸው ስለዚህ xyz አድርገን applied force ለምሳሌ በዚህ በኩል ቢሆን ይሄ ፎርስ አቅጣጫው ይሄኛው ደግሞ it indicates the position vector r ከሆነ ፎርሱ ቤት በኩል ቶርኩ ቤት በኩል ይሆናል ማለት ነው በአውራጣታችን ሳይድ ቶርክ ይሆናል so this is force this is r ለምሳሌ ይሄ ቶርክ ማለት እንችላለን እርስ በርስ ምንድናቸው mutual perpendicular ናቸው ስለዚህ በጣታችሁ በቀላሉ ይሄን መጠቀም ማሳየት ትችላላችሁ ማለት ነው ወይም በሌላ አገላለጽ conventionally agreement አለን ሮቴሽኑ ካውንተር ክሎክዋይዝ ወይም አንታይ ክሎክዋይዝ ከሆነ
ከሰዓት በሚቆጥርበት በተቃራኒ ሮቴት የሚያደርግ ከሆነ ቶርክ የሚወስደው አቅጣጫ ፖዚቲቭ ይሆናል ቶርክን እንደ ፖዚቲቭ እንወስደዋለን in a clockwise direction ከሆነ ደግሞ እንደ ሰዓት አቆጣጠር ኦብጀክቱ ሮቴት የሚያደርግ ከሆነ ደግሞ turning effectun we make it negative so negative የምናደርገው ቶርክን መቼ ነው if the rotation is clockwise and we made it positive when if the rotation is in a counterclockwise direction ስለዚህ a conventional agreementን easily recall አድርጉ ለምሳሌ እንደዚህ አይነት ባር ቢኖረኝ about this point ነው ሮቴት የሚያደርገው ብለን ካለን እቺ አክስ ኦፍ ሮቴሽናችን ብትሆን አንድ ፎርስ ወደ ላይ ኤግዘርት እየተደረገ ነው እንበል this is f1 ሌላኛው ፎርስ ደግሞ ወደ ታች ነው f2 ብለን እንበል so f1 ነገሩን ወዴት ነው የሚያዞረው እንጨቱን ባሩን ወደ ላይ ነው የሚያዞረው ስለዚህ ከሰዓት አቆጣጠር በተቃራኒ ነው this is counter clockwise torque ይፈጥራል it cause counter clockwise torque ስለዚህ በዚህ ፎርስ የሚፈጠረውን torque we make it positive ብለን እንወስደዋለን ይሄኛው ፎርስ ደግሞ ወደ ታች ስለሚስበው ባሩ ወደ ታች እንዲተርን እንዲያደርግ ያደርጋል which means it cause a clockwise torque clockwise turning effect የሚፈጥረው ስለዚህ ይሄ clockwise torque we made it negative sign ስለዚህ ኔጌቲቭ ነው ብለን አሳይን እናደርጋለን ማለት ነው ሶ በእንደዚህ አይነት way የቶርክን አቅጣጫ ዲተርማይን ማድረግ ትችላላችሁ ለምሳሌ አንድ ባር ላይ እንደዚህ አሁን ሁለት ፎርስ ወይም ከሁለት በላይ ሌላ ብዙ ፎርሶች ኤግዘርት ሊደረጉ ይችላሉ ስለዚህ ኦብጀክቱ ላይ about this point ኤግዘርት የተደረገው ኔት ቶርክ እንዴት መፈለግ እንችላለን በእያንዳንዱ ፎርስ የተፈጠረውን ቶርክ ትፈልጋላችሁ ለምሳሌ በf1 የተፈጠረውን ቶርክ 1 እንበለው በf2 የተፈጠረውን ደግሞ ቶርክ 2 ብለን ካልኩሌት እናደርጋለን ሴፓሬትሊ ሶ ብዙ 10 ፎርስ ሊኖራችሁ ይችላል እያንዳንዱ 10 ፎርስ እዚች ፖይንት ላይ about this point የሚፈጥረውን ተርኒንግ ኢፌክት ቶርክ ዲተርማይን እናደርጋለን ከዛን እያንዳንዱን ቶርክ በቬክተር አዲሽኑ ሩል መሰረት እንደምረዋለን that means ተመሳሳይ ሲሆኑ ይደመራሉ ተቃራኒ ሲሆኑ ደግሞ ይቀናነሳሉ ማለት ነው እንደ ቬክተር አዲሽኑ ስለዚህ ፓራሌል ቬክተር ሲሆኑ ቀጥታ ይደመራሉ አንቲ ፓራሌል ደግሞ ይቀናነሳል አስተውሉ ሶ ክሎክዋይዝ ከክሎክዋይዝ ጋር ይደመራል አንታይ ክሎክዋይዝ ወይም ካውንተር ክሎክዋይዝ ከካውንተር ክሎክዋይዝ ጋር ይደመርና then ማቀናነስ ፋይናሊ አቀናንሰን ማስቀመጥ እንችላለን ኦኬ መጀመሪያ torque እንዴት እንደምፈልግ እኔ ፎርስ እና ዲስፕሌስመንት ወይም ፖዚሽን ቬክተርን ተጠቅመን so let's say there is a force which is given by matrix ወይም እንደ ኮምፖነንት ተሰጥቷል ወይም xi በx እና በy ኮምፖነንት ተገልጿል ፎርሱ 1 in the x axis and 3 in the y axis ተሰጥቷል then ፖዚሽን ቬክተሩ ደግሞ 4 in the x አለው ኮምፖነንቱ 2 ደግሞ in y axis አለው ተብሎ ሪዞልቭ ተደርጎ ተሰጥቷል so ይሄን ሪፕሬዘንቴሽን ይሄ ቨርቲካል ሪፕሬዘንቴሽኑን እንደዚህ በኮምፖነንት እንዲማስቀመጥ ይችላልላችሁ so you can say 1 in the i plus 3 in the j ኒውተን ብለን መግለጽ እንችላለን ፎርሳችንን ፖዚሽን ቬክተር r ደግሞ ምን ማለት እንችላለን 4 in the i plus 2 in the j ሜትር ብላችሁ ማስቀመጥ ትችላላችሁ እንደዚህ በ2 ዳይሜንሽን እንደዚህ ሪዞልቭ ተደርጎ ተሰጥቷል so እንደዚህ ሪዞልቭ ተደርጎ በ2 ዳይሜንሽን ሲሰጣችሁ እንዴት ነው ቶርክን የምትፈልጉት ቶርክ ማለት we say that it is the cross product of r and f ነው እዚህ ጋር መጠንቀቅ ያለባችሁ ነገር r cross f እና f cross r እኩል አይደለም ስለዚህ የሚቀድመው r ነው ስለዚህ r cross f ብለን ነው የምናስቀምጠው ስለዚህ we use matrix form እንዴት ነው በማትሪክስ ፎርም ሲሰሩ በ3 ዳይሜንሽን i j k ብለን እናስቀምጣለን 3 ዳይሜንሽን ኦኬ then ምናስቀድመው የአርን ኮምፖነንቶች ነው የፖዚሽን ቬክተር ኮምፖነንት ነው ስለዚህ x ኮምፖነንቱ 4 ነው ስለዚህ በx ኮምፖነንቱ ቦታ በi ስር 4 እናስቀምጣለን በj ስር ደግሞ 2 እናስቀምጣለን k ኮምፖነንቱ ወይም z ኮምፖነንቱ 0 ስለሆነ we put 0 number here then ቀጥለን ፎርስን እናስከትላለን የፎርስን ቫልዩ 1 ከi ስር 3 ከj ስር z ኮምፖነንቱ ወይም k ኮምፖነንቱ 0 ስለሆነ 0 እናስቀምጣለን therefore ከዚህ በመቀጠል ዲተርሚናንቱ ነው የምትፈልጉት ስለዚህ ቶርክም ቬክተር ስለሆነ i ኮምፖነንት አለው j ኮምፖነንት አለው z ኮምፖነንት ወይም k ኮምፖነንት አለው ስለዚህ ijk ያለውን አቅጣጫ በ3 ዳይሜንሽን እንፈልግለታለን so first በi በኩል ያለውን ለማወቅ vertically i ን ታጠፋላችሁ horizontal ወደዚህም ታጠፋላችሁ then ምን ይኖረናል ይሄኛው አራቱ ቫልዩ ይቀርናል then cross ነው የምታረጉት so ሁለትን በ0 ታባዙታላችሁ 2 times 0 ታረጋላችሁ ከዛን ሲቀነስ ይሄኛውን በዚህ እናባዛለን which is 3 times 0 ታረጋላችሁ which is along y axis ማለት ነው then በy በኩል ያለውንም ለመፈለግ ይሄን እንደዚህ ታጠፋላችሁ ይሄኛው እንደዚህ ታጠፉታላችሁ ከዛን ምን ይቀራችኋል እዚህ ጋር ሁለት ቁጥር አለኝ በዚህ ሳይድም ሁለት አለኝ then አሁንም cross እናደርጋለን ግን እዚህ ጋር አስተውሉ እንዲ በሪቨርስ ነው የምትመጡት ፖዚቲቭ እዚህ ጋር ፕላስ ተላርጉት ካልሆነ ማይነስ ማድረግ እንዲ ለመሄድ like ይሄኛው ቬክተር
ክሮስ ፕሮዳክት ወይም ቬክተር ፕሮዳክትን ከረሳችሁት በዚሁ ቻናል ላይ በዚሁ ዩቲዩብ ቻናል ላይ የግሬድ 11ን ክሮስ ፕሮዳክትን ፈልጋችሁ መመልከት ትችላላችሁ then j ኮምፖነንቱ ላይ ነበርን ይሄኛው እንደዚህ እናጠፋለን ይሄን ሆሪዞንታሊ እናጠፋዋለን then ምንድነው የምናደርገው ክሪስ ክሮስ 1 በ0 ይባዛል ሲቀነስ 4 በ0 ይባዛል ስለዚህ 4 ሲባዛ በ0 which is along j plus እናደርጋለን then በዚህ ወይም በx በk ሳይድ ያለው ለማወቅ ደግሞ k እንደዚህ ታጠፉትና እንዲ x በማድረግ እዚህ ጋር ያሉትን አራቱን ቁጥሮች ክሪስ ክሮስ አድርጎ መስራት ፕሮፐርሊ እንደዚህ ሜዳውን ደግሞ then 4 ሲባዛ 3 ሲቀነስ 1 ሲባዛ በ2 along k ብላችሁ መስራት ትችላላችሁ then እዚህ ጋር 0 ይሆናል ይጣፋሉ እርስ በርስ በy በኩል ያለው 0 ይሆናል so የሚቀረኝ በk ሳይድ ያለው ብቻ ነው ይሄኛው 12 ነው ይሄ 2 ነው ሲቀናነስ 10 ኒውተን ሜትር along k ብለን ማስቀመጥ እንችላለን ማለት ነው so በቀላሉ እዚህ ጋር ምን መረዳት ትችላላችሁ እንደምታዩት ፎርሱ በx እና በy ነው ፖዚሽን ቬክተሩም በx እና በy ነው ስለዚህ x እና y አክሲስ ናቸው ያሉን along i እና x y ነው ያለን ፎርሱም ፖዚሽን ቬክተሩም ስለዚህ ለሁለቱ ፐርፔንዲኩላር የሆነው አክሲስ ማን ነው z አክሲስ ነው ስለዚህ ኤግዛክትሊ ቶርኩ በz አክሲስ በኩል ይሄው along k አክት ያደርጋል ይሄናል ብለን ማለት እንችላለን ማለት ነው Okay, the second example, the moment there is an object in the figure here, then figure pivoted at O. So let's pivot point to turning point to, because each point rotates me a bar. A bar, a object, turn about this point. So 3 forces act on it in the direction shown. በዚህ በዲያግራሙ መሰረት ሶስት የተለያዩ ፎርሶች አክት ያደርጉበት ነው ማግኒቲዩዳቸው f1 10 ነው የሚገኘው 3 ሜትር from O from the axis of rotation f2 ተሰጥቷቸዋል 16 ኒውተን 4 meter from the axis of rotation then f3 magnitude 19 newton now 8 meter from the axis of rotation so የተፈለገው ኔት ቶርክ ነው about O so ከዚች ፖይንት አንፃር ያለው ኔት ቶርክ ነው የተፈለገው which means እያንዳንዱ ፎርስ ከዚህ ካል ባላቸው ርቀት ኮንሲደር በማድረግ ያለው ተርኒንግ ኢፌክት መፈለግ ነው ስለዚህ አሁን እዚህ ጋር ፎርስ 1ም የራሱ የሆነ ተርኒንግ ኢፌክት አለው ፎርስ 2ም እንደዛው ፎርስ 3ም እንደዛው ስለዚህ we got 3 torque ስለዚህ ቶታል ወይ ኔት ቶርክ እንዴት ነው የምትፈልጉት we use torque 1 plus torque 2 plus torque 3 ብላችሁ ማግኘት ትችላላችሁ እስቲ torque 1 ወዴት ነው ወደ ታች ጎትቷል about this axis ስለዚህ ይሄ ወደ ታች ሮቴት እንዲያደርግ ያደርጋል force 1 ስለዚህ የሚፈጥረው torque 1 ብለን እንበለው ስለዚህ አሁን እንደምታዩት ክሎክዋይዝ ነው ሮቴት የሚያደርገው ማለት ነው ስለዚህ torque 1 ምን አይነት ነው ዳይሬክሽኑ ኔጌቲቭ ይሆናል ክሎክዋይዝ ስለሆነ torque 1 ኔጌቲቭ ሳይን እንሰጠዋለን አስተውሉ ስለዚህ torque 1 እንዴት ይሆንልናል ማለት ነው f1 r1 sin theta 1 ብላችሁ መውሰድ ትችላላችሁ theta 1 ማለት እዚች ጋር ያለችው 120 ዲግሪን መውሰድ መተካት ትችላላችሁ እዚህኛው ላይ then plus torque 2 ደግሞ ይሄኛው በፎርስ የሚፈጠረው torque 2 ወደ ላይ ስለሆነ እንዲኖር ሮቴት እንዲያደርግ የሚያደርገው ስትጎትቱት ባሩን ስለዚህ it makes to rotate in counter clockwise direction counter clockwise ስለዚህ የዚህ ቶርክ ፖዚቲቭ ብለን ነው የምንወስደው ስለዚህ we can calculate using f2 r2 sin of theta መጠቀም እንችላለን በቀላሉ ቴታ እዚህ ጋር 150 ዲግሪ ይሆነላችኋል ትሪጎኖሜትሪክ ቫልዩን እየተካችሁ መስራት ነው then የመጨረሻው ቶርክ 3 ነው which is caused by f3 ይሄም ወደ ላይ ነው የሚስበው ስለዚህ it cause counter clockwise rotation ወይም counter clockwise ቶርክ ይፈጥራል ስለዚህ የዚህም ሳይን ፖዚቲቭ አድርገን ነው የምንወስደው ማለት ነው ስለዚህ እንዴት እንፈልጋለን f3 r3 sin of theta 3 ብለን መውሰድ እንችላለን አስተውሉ ስለዚህ sin of theta 3 ማለት 45 ዲግሪ መተካት ነው so ይሄን ምን ተጠቀመው f1 r fr sin of theta መተጠቀሙ የፎርሱ ማግኒቲዩድ የፖዚሽን ቬክተር ማግኒቲዩድ እና በመካከላቸው ያለው አንግል ሲሰጣችሁ ይሄን መጠቀም ነው በዋጭሩ ለኛው ላይ እንደሰራ ነው ደግሞ በኮምፖነንት ከተሰጡ ደግሞ we use determinant form መስራት እንችላለን so በቀላሉ ቁጥሮችን አስገብታችሁ በማባዛት ቫልዩን መስራት ትችላላችሁ so simply እኔ just I will write the answer so መልሱን እንጻፍ ስለዚህ የመጀመሪያው ቶርክ በf1 የሚፈጠረውን we make it negative ለምን clockwise rotation ስለሚፈጠር ብለናል ስለዚህ negative 25.9 ኒውተን ሜትር ይሆናል ማግኒቲዩዱ then ወደ ላይ ያለው ደግሞ f2 ደግሞ እዚህ ጋር ያለው ስታባዙት ቫልዩን ተከታችሁ it will be 32 ኒውተን ሜትር ይመጣላችኋል then ሶስተኛው ቶርክ ደግሞ በf3 የተፈጠረው ቶርክ counter clockwise ነው ይሄም ፖዚቲቭ ነው 107.4 ኒውተን ሜትር ይሆናል so finally ስደምሩት clockwise I mean counter clockwise ሁለቱን ተደምሩና ከclockwise ቶርኩ ላይ መቀነስ so finally 103.13.5
ኒውተን ሜትር ይመጣል ሶ ውጤቱ ፖዚቲቭ ነው ፖዚቲቭ ሆነ ማለት ኔት ቶርኩ ምንድነው ማለት ነው ካውንተር ክሎክዋይዝ ሮቴሽን ነው የሚፈጥረው ማለት ነው ስለዚህ ኦቨርኦል ይሄ ባር ወዴት ነው ዳይቨርት የሚያደርገው in a counter clockwise direction እንዲ ሮቴት እንዲያደርግ ያደርጋል ማለት ነው ሶ ሌላኛው እዚህ ጋር የምናየው ኳንቲቲ ሞመንት ኦፍ ኢነርሻ ምንለው ነው so it is denoted by capital I moment of inertia እንለዋለን so moment of inertia of an object is a quantitative measure of rotational inertia so in explain ከማድረጋችን በፊት እስቲ ኒውተን ፈርስት ሎው ኦፍ ሞሽን ላይ እንመለስና ኢነርሻ ምን ማለት እንደሆነ ለማስተዋወስ እንሞክር ኢነርሻ ማለት ምንድነው it is the tendency of the body to remain on their state of motion don't forget that so ማንኛውም ኦብጀክት ናቹራል ቴንደንሲ ያለው ባለበት state of motion ለመቆየት ያለው ቴንደንሲ ነው ወይም laziness ነው which means the laziness of the body ነው የሚለካ which means like የቆመ ኦብጀክት መቆምን ነው የሚፈልገው መቀየርን አይፈልግም የሚጓዝ ኦብጀክት ደግሞ ባለበት መጓዝን ይመርጣል ይሄ ቴንደንሲያቸው state of motionaቸው ላለመቀየር ያላቸው ቴንደንሲ ወይም ለመቀየር ያላቸው ሬዚስቲቪቲ ምን እንለዋለን ኢነርሻ ብለን እንጠራዋለን ኢነርሻ ብለን ይሄ ኒውተን ፈርስት ሎው ኦፍ ሞሽን ላይ የተማራችሁት ነው ስለዚህ ወደ ሮቴሽናል ሞሽን ላይ ስትመጡ ደግሞ የአንድ ኦብጀክትን ሮቴት የሚያደርግ ኦብጀክትን አልቀየር ባይነት ያለበትን state of motion አልቀየር ባይነትን ለመለካት የምንጠቀመው ኳንቲቲ ማን ብለን እንጠራዋለን ሞመንት ኦፍ ኢነርሻ ብለን እንጠራዋለን ስለዚህ is the quantitative measure of rotational inertia ነው የሚለካልን ሞመንት ኦፍ ኢነርሻ ምንለው ስለዚህ አንድ ሮቴት የሚያደርግ ኦብጀክት ባለበት ለመቆየት ያለው ቴንደንሲ ወይም ቬሎሲቲውን አንጉላር ቬሎሲቲውን ለመቀየር ያለው ሬዚስቲቪቲ ላለመቀየር ያለው ሬዚስቲቪቲ ነው ሬዚስታንሱን ነው የሚለካልን ስለዚህ ያ የሚለካልን ኳንቲቲ ምን ብለን እንጠራዋለን ሞመንት ኦፍ ኢነርሻ እንለዋለን ሶ አስተውሉ በሊኒየር ሞሽን ጊዜ ሊኒየር ኢነርሻን ዲተርማይን የሚያደርግልን ኳንቲታቲቭሊ የሚገልጽልን ማን ነው ብለናል ማስ ነው ሊኒየር ሞሽን ላይ አስተውሉ ሞር ማስ ያለው ኦብጀክት ሞር ሊኒየር ኢነርሻ ይኖረዋል ኢን ትራንስሌሽናል ሞሽን ላይ ማለት ትራንስሌሽናል ሞሽን ላይ ወይም ሊኒየር ሞሽን ላይ ኢነርሻን ዲተርማይን የሚያደርገው ማሱ ነው ለምሳሌ ቀላል ምሳሌ ልስጣችሁ let's say there is a ሲኖትራክ መኪና አለ ብለን እንበል ሲኖትራክ መኪናው እንበል ከትንሽዬ ቪትስ መኪና ጋር ተጋጨ እንበል ይሄ ሲኖትራክ ከትንሽዬ ቪትስ ጋር ተጋጨ እንበል ሶ በእኩል ስፒድ መተው ቢጋጩ ክሊርሊ ይሄኛው ወደዚህ እየሄደ ነው ይሄኛው ወደዚህ እየሄደ ነው ብላችሁ አስቡ ስለዚህ በሚጋጩበት ጊዜ more of expect የምታረጉት ሲኖ ቪትሱን ወደዛ እየገፋው ይሄዳል ነው ምንገምተው ምክንያቱም ምንድነው ማሱ ትልቅ ስለሆነ ሲኖ ሞር ባለበት ለመቆየት ያለው ቴንደንሱ የሚበልጠው የማን ነው ማለት ነው የሲኖ ነው ስለዚህ ሲኖ ወደዛ እየገፋ ይሄዳል ስለዚህ more mass ሲኖር mass is the measure of linear moment of inertia ማለት ነው ስለዚህ more በአንድ ዳይሜንሽናል የሚጓዝ ኦብጀክት ባለበት ለመቆየት ያለውን አቅም ሜዠር የሚያደርግልን ማስ ይሆናል ማለት ነው አስተውሉ ሶ ትልቅ ማስ ያለው ኦብጀክት more ባለበት መቆየት ይፈልጋል ትንሽ ማስ ያለው ኦብጀክት moment of inertia ያንሳል ማለት ነው so you need to remember this point so ወደ rotational motion ስትመጡ ደግሞ moment of inertia ምንን ይለካልናል rotational inertia ስለዚህ አንድ ኦብጀክት ሮቴት በሚያደርግበት ጊዜ ሮቴሽናል ወይም አንጉላር ቬሎሲቲውን ላለመቀየር ያለው ሬዚስታንስን ዲተርማይን የሚያደርግልን ኳንቲቲ ሞመንት ኦፍ ኢነርሺያ ይሆናል ማለት ነው ሶ ይሄ ሞመንት ኦፍ ኢነርሺያ ዲፔንድ የሚሆነው በተለያየ ነገር ነው አንደኛው በማስ ላይ ሁለተኛው በአክሲስ ኦፍ ሮቴሽን ሶስተኛው ሳይዝ ላይ ወይም ሼፕ ኦፍ ዘ ቦዲ ማለት ይችላልላችሁ ሼፕ ኦፍ ዘ ቦዲ we can say the shape of the body ላይ ዲፔንድ ይሆናል ማለት ነው ስለዚህ ማስ አፌክት ያደርጋል axis of rotation affect ያደርጋል shape of the body affect ያደርጋል moment of inertia ስለዚህ ማሱ ሲቀየር axis of rotation ማለት ከሮቴሽኑ ያለው ርቀትን ነው የኦብጀክቱ ያለው ርቀት ማተር ያደርጋል እንዲሁም ሼፑ ምን አይነት ሼፕ ነው ያለው ፖይንት ማስ ዲስክ ስፌር ምን አይነት ሼፕ ነው ያለው የሚለው አንድም የኦብጀክቱን moment of inertia affect የሚያደርገው ኳንቲቲ ነው ሶ እዚህ ጋር moment of inertia for point mass ትንንሽ ማስ ላላቸው ኦብጀክቶች በቀላሉ እንዴት ካልኩሌት ማድረግ ትችላላችሁ mr² ነው የምታደርጉት m ማለት ማሳቸው ነው r ማለት axis of rotation which means ከaxis of rotation ያላቸውን ርቀት ራዲየሱን የሚገልጸው ስለዚህ mr² አድርገን ማግኘት እንችላለን ሶ ከዚህ በማየት ዩኒቱን በቀላሉ መናገር እንችላለን ማስ ኪሎግራም ነው r ዲስታንስ ስለሆነ ሜትር ስኩዌር ስለዚህ የሞመንት ኦፍ ኢነርሺያ ዩኒት ኪሎግራም ሜትር ስኩዌርድ ይሆንላችኋል ማለት ነው So the moment of inertia for more than one particles. So ከአንድ በላይ ፓርቲክል በጣም ብዙ ፓርቲክሎች ሊኖራችሁ ይችላል ቶታል ሞመንት ኦፍ ኢነርሺያቸውን እንዴት ነው የምትፈልጉት የዚህን ሞመንት ኦፍ ኢነርሺያ የመጀመሪያው መፈለግ የሁለተኛው መስረት ሴፓሬትሊ የእያንዳንዱን ካልኩሌት ማድረግ
ትችላላችሁ ስለዚህ እያንዳንዱን ማግኘት separately determine ወይም calculate ማድረግ እንችላለን ማለት ነው so በዚህ አይነት way እያንዳንዱን ማስ moment of inertiaቸውን finally determine እናደርጋለን okay so let's see with one example ለምሳሌ there are three particles ሶስት ትንሽ ፓርቲክሎች አሉ እንበል they are connected by a rigid rod እዚህ ጋር እንደምታዩት የሆነ blue color አለ ይሄ ሮድ ነው ብለን እናስብ okay ሶስቱ ማስ አገናኝቷል its mass is negligible የሮዱ ማስ negligible ነው ኢፌክት የለውም ዜሮ ነው ብለን እንበል ማሱ ሮዱ then lying along y axis so ይሄ ባር ሶስቱ ማስ ይዞ በy axis ላይ ቆሟል so rotate የሚያደርገው about x axis ነው ሮቴሽኑ about x axis ነው ስለዚህ ይሄ ባር እቺኛው ወደ ታች ሲዞር እነዚህ ደግሞ ወደ ላይ ይወጣሉ ስለዚህ ሮቴት የሚያደርጉት እንዲ ነው ማለት ነው እንዲ ሮቴት ያደርጋሉ ሶስቱ ማሶች ማለት ነው then የሚሽከረከሩበት velocity angular velocity 2 rad per second ነው ሮቴት የሚያደርጉት find the moment of inertia of that about the x axis ነው so about this axis ያላቸውን total moment of inertia ፈልጉ ነው የተባለው so እንዴት ነው የምንፈልገው በደንብ አስተውሉ አሁን ከአንድ በላይ ፓርቲክል ስለሆነ total ወይም net moment of inertiaቸውን sorry I ነው net moment of inertiaቸውን I totalን ወይም I netን እንዴት ነው የምንፈልገው ስካላር ስለሆነ ቀጥታ ስትሬት ነው የምንደምረው ቬክተር አዲሽን የሚባል ነገር የለንም ስለዚህ የመጀመሪያውን I1 እንወስዳለን እንፈልጋለን I2 እንፈልጋለን I3 እንፈልጋለን መደመር finally so I1 ማለት m1 r1 square ሲሆን I2 ደግሞ m2 r2 squared ነው then I3 ደግሞ m3 r3 squared ይሆንላችኋል ማለት ነው then mass 1 ማለት let's say 4 is mass 1 እንበላ ስለዚህ ይሄ mass 1 በሉት ስለዚህ mass 1 it is 4 kilogram then ከአክሲስ ኦፍ ሮቴሽኑ ከዚህ ያለው ርቀት ወይም የተቀመጠበት y coordinates 3 ነው which means let's take it is meter ብላችሁ አስቡት it's fine ሴንቲሜትሩን ተውና in terms of meter እንውሰደው ዲስታንሱን ያለውን ርቀት so let's make it that is 3 meter now this is r1 therefore እዚህ ጋር ማስገባት ነው r1 ስኩዌር ሲሆን 9 ሲባዛ በ4 ስንት ይመጣልናል 36 ኪሎግራም ሜትር ስኩዌር ይሆናላችኋል ይሄ የመጀመሪያው ማስ ሞመንት ኦፍ ኢነርሺያ ነው የሁለተኛውን ደግሞ እንፈልግ የሁለተኛው ሞመንት ኦፍ ኢነርሺያ እንዴት መግለጽ እንችላለን m2 ማስ 2 ሲባዛ r ስኩዌርድ ነው which means 2 meter squared 4 times 2 that would be 8 kilogram meter squared ይሆናል so distance r ከአክሲስ ኦፍ ሮቴሽኑ ያለውን ርቀት ነው የሚነግረን so the third mass is 3 kilogram so 3 times 4 square ነው 4 ነው ከዚህ ከአክሲስ ኦፍ ሮቴሽን ያለው ርቀት 4 ነው 16 በ3 48 ኪሎግራም ሜትር ስኩዌር ይሆናል then finally ሲደምሯቸው 92 ኪሎግራም ሜትር ስኩዌር ስለዚህ የነዚህ የሶስቱ ሞመንት ኦፍ ኢነርሺያ ሲደመር 92 ኪሎግራም ሜትር ስኩዌር ይሆንልናል so moment of inertia በሌላ way እንዴት ዲፋይን ማድረግ እንችላለን it is the measure of the distribution of mass of rotating object ማለት እንችላለን so አንድ ሮቴት የሚያደርግ ኦብጀክት ማስ ዲስትሪቢዩሽን ነው ሜዠር የሚያደርግልን ወይም ዲተርማይን የሚያደርግልን ብለን ልንገልጽ እንችላለን በዛ way ዲፋይን ሊደረግ ይችላል አስተውሉ ኦኬ so አሁን እዚህ ጋር ያየነው I mr squared የተጠቀምነው ይሄን ፎርሙላ የተጠቀምነው for point mass ነው አንደኛው moment of inertia አፌክት የሚያደርገው ሼፕ ነው ብለናል so እስቲ እናንተ ኮሜንት ሴክሽን ላይ መጽፉልኝ አንድ ጥያቄ ልጠይቃችሁ so ለምሳሌ ዲስክ ቢሆን ወይም ስፌሪካል የሆነ ኦብጀክት ቢሆን ለምሳሌ እንደ ኳስ ቢሆን የምንጠቀመው ሞመንት ኦፍ ኢነርሺያው እንደዚህ ነው የምንፈልገው ወይስ ሌላ ነው ከሆነ ምን አይነት ፎርሙላ እንዳለው ኮሜንት ፓርት ላይ ይሄን የነዚህ መልስ ጻፉልኝ ቀጣይ ቪዲዮ ላይ መልሱን መነግራችሁ ይሆናል እናንተ ሪፈር አድርጉና እስቲ የዲስክና የስፌርን ሞመንት ኦፍ ኢነርሺያ እንዴት እንደምንፈልግ ጻፉ ኮሜንት ፓርት ላይ ኦኬ ሶ የመጨረሻው ቶፒክ የሚሆነው ቶርክን እንዴት ነው ከአንጉላር አክሰለሬሽን ጋር እንዴት ሪሌት ማድረግ እንችላለን የሚለውን እናያለን ሶ ይሄን የሁለቱን ሪሌሽን ለማወቅ we will back to Newton first second law ወደ ኒውተን ሰከንድ ላው ኦፍ ሞሽን እንመለሳለን ወይም ላው ኦፍ አክሰለሬሽን እንመለሳለን ሶ ኒውተን ሰከንድ ላው ኦፍ ሞሽን ምንድነው የሚለው applied force F equals to mass times acceleration ነው የሚለው ወይም net force ማለት ma ነው ብሎ ነው የሚገልጽልን ይሄ ማለት ምንድነው applied force it cause acceleration on a body linear acceleration ይፈጥራል so rotational motion ላይ ደግሞ torque force ወደ ምን ይቀየራል ወደ torque ይቀየራል so that's the cause of the acceleration in this case ስለዚህ torque ይሆናል linear mass ደግሞ ወደ ምን ይቀየራል ወደ moment of inertia ወደ I ይቀየራል then linear acceleration it will be changed into angular acceleration alpha እናደርጋለን ስለዚህ
ኒውተን ሰከንድ ሎ ኦፍ ሞሽን ፎር ሮቴሽናል ሞሽን እንዴት ሊገለጽ ይችላል? I times alpha ብለን ልንገልጸው እንችላለን። So this is Newton's second law of motion for rotational body. Don't forget that. So ዩኒቱን ቼክ ብታረጉ የቶርክ ዩኒት ኒውተን ሜትር ነው ብለናል። እስቲ እንደሚመጣ ቼክ ማድረግ እንችላለን። የአይ ዩኒት ምንድነው? ኪሎግራም ሜትር ስኩዌር ነው። የአልፋ ዩኒት ደግሞ it is rad per second square ነው። ስለዚህ እነዚህን ስናባዛ rad unitless ወይም dimensionless ዩኒት ስለሆነ it would be kilogram ሜትር ስኩዌርድ per second squared ይሆናል ማለት ነው። ሶ አንዷን ሜትር ነጥሏት ብትነጥሏት ምን ይመጣላችኋል? ኪሎግራም ሜትር per second square times ሜትር ብለን መነጠል እንችላለን። እቺ ማለት ኒውተን ነች። So it would be Newton meter. So that's right. እንደዚህ መግለጽ ይቻላል። So ይሄ ቶርክን የምንፈልግበት ሌላኛው ፎርሙላ ነው። So የመጀመሪያው ያየነው ፎርሙላ ቶርክ ማለት R cross F ነው ወይም ምን ብለን ነበር? magnitude of R times F times sin of theta ብለን ገልጸነው ነበር። So ይሄ just in terms of R and F relate ለማድረግ ነው from linear quantity rotational quantity drive የምናደርግበት ነው። Then when it comes to second law ስንመጡ ደግሞ in terms of I እና alpha እንደዚህ ቶርክን express ማድረግ እንችላለን። ስለዚህ ሁለቱም ፎርሙላ በመጠቀም ቶርክን መስራት እንችላለን based on the given quantity. Don't forget that. Okay. So እስቲ የመጨረሻ አንድ ሁለት ኤግዛምፕሎችን አይተን ቪዲዮውን እናጠቃልላለን። So ምንድነው የሚለው? When a torque of 36 Newton meter is applied to a wheel, the wheel acquires an angular acceleration of 24 rad per second square. Find the rotational inertia of the wheel. So ምንድነው የተሰጠን እዚህ ጋር ጊቭኖቻችንን እንጻፍ። So ምን ተሰጥቷቸዋል? ቶርክ ተሰጥቷቸዋል። ኮንስታንት የሆነ ቶርክ አፕላይ ተደረገ which is 36 Newton meter ዊሉ ላይ። So ይሄ ቶርክ it caused an acceleration, angular acceleration ፈጠረ ዊሉ ላይ. So it would be 24 rad per second square ፈጠረ. So የተጠየቀው ምንድነው? What is the required here? You ask to calculate moment of inertia. አይን rotational inertia ፈልጉ ነው የተባለው። rotational inertia ነው የምንፈልገው። So rotational inertia mr square አንጠቀምም እዚህ ጋር። So instead በቶርክ እና በአልፋ ነው represent የምናደርገው። So ይሄን ለመፈለግ we gonna use Newton's second law of motion. ቶርክ ማለት I times alpha ነው ብለናል። So አይን ለመፈለግ over alpha ታደርጉና So I ማለት torque over alpha ይሆንላችኋል. Just put the numbers 36 over 24 ነው የምታደርጉት. So 36 Newton meter divided by 24 rad per second square ይመጣልናል። ስታካፍሉት ይሄን ቫልዩ ስንት ይመጣል? 1.5 ኪሎግራም ሜትር ስኩዌር ይሆንላችኋል። ይሄ ዩኒት እንዴት እንደምጣ ለማወቅ ከፈለጋችሁ ኒውተንን ስንበት ነው ኪሎግራም ሜትር per second square እቺ ሜትር ስኩዌር ታረግልናለች። እቺ ዩኒት ወደ ላይ ስትወጣ ምን ትሆናለች? ሰከንድ ስኩዌር per rad። ስለዚህ ሰከንድ ስኩዌርን ስለሚያጠፋ rad dimensionless ስለሆነ it doesn't have any effect. So we will left with kilogram meter square. ስለዚህ እንደዚህ ማግኘት እንችላለን ማለት ነው። So ሁለተኛው ጥያቄ ምንድነው የሚለው? A motor capable of producing a constant torque. So አንድ ሞተር አለ ምን መፍጠር ይችላል ይላል? ኮንስታንት የሆነ ቶርክ መፍጠር ይችላል። So constant torque አለ ማለት ምንድነው ማለት ነው? It can cause a constant acceleration. Acceleration constant ነው. So motion uniformly accelerated motion ነው ሚለውን እንዳትረሱ። unbalanced ማይቀያየር ከሆነ fixed constant የሆነ ፎርስ ካለ የሚፈጥረው acceleration constant ነው። አይጨምርም አይቀንስም። acceleration ነው ያልኳችሁ ያለሁት። አስተውሉ። ቬሎሲቲውን ይቀይሯል ነገር ግን acceleration constant ይሆናል። We are talking about angular quantities ነው ያወራው ያለሁት። So it says a maximum rotational speed of 50 rad per second in connected to flywheel with rotational inertia of 0.1 kilogram meter square. ስለዚህ ያለው maximum which means omega final ስንት ነው? 150 rad per second ተሰጥቷቸዋል። then moment of inertia ደግሞ ስንት ተሰጥቶናል? 0.1 kilogram meter square ነው። so የተጠየቃችሁት ኤ ላይ you ask to find angular acceleration alpha. so አልፋን ለመፈለግ ቶርክ እና አይን ፈልገን ተጠቅመን Newton's second law of motion ተጠቅመን we can solve it in this way. I times alpha. Therefore over I በማድረግ alpha ማለት ምን ይሆንልናል? torque divided by moment of inertia ማድረግ እንችላለን which is 100 Newton meter divided by 0.1 kilogram meter square ይሆናል። በ10 የላይኛውንም በ10 ማባዛት 1000 over 1 ይሆናል which is 1000. It will be 1000 rad per second square ይመጣልናል ማለት ነው። so ይሄ የሚሆነው ለምንድነው? just
ኒውተንን መተንተን ከፈለጋችሁ it would be kilogram meter per second square ነው የሚሆነው እቺ ሜትር ስኩዌር ታደርጋለች ኪሎግራም እና ያጠፋል ሜትር ስኩዌርን ስለሚያጠፋ ከላይ ራድ ብቻ ይቀርናል ዳይሜንሽንለስ ስለሆነ ራድ ማለት እንችላለን ራድ per second squared ይሆናል ማለት ነው ኦኬ ሶ ቢ ላይ ደግሞ ምንድነው የተጠየቀው how long which means time ነው የተፈለገው the flywheel to reach the maximum speed which means this speed እዚህ ጋር ያለውን ይሄን maximum final ኦሜጋ ዚ ላይ ለመድረስ ከኢኒሻል ከሬስት ተነስቶ እዚ ለመድረስ ምን ያህል ታይም ይፈጅበታል which means we have here initial velocity ተጨመረልን ማለት ነው so ኦሜጋ ኢኒሻል ተሰጥቷቸዋል 0 ነው so የተፈለገው ታይም ነው ስለዚህ አሁን ይሄን ሶልቭ ለማድረግ እዚ ጋር ኮንስታንት ቶርክ ስለሆነ ዩኒፎርምሊ አክሰለሬትድ ሞሽን ስለሆነ ከአምስቱ ፎርሙላ አንዱን ነው የምንጠቀመው so we use the first one omega final equals to omega initial plus alpha t መጠቀም ባጭሩ so እቺ 0 ነች so omega final ስንት ብለናል omega final 150 rad per second ብለናል equals to alpha ደግሞ ስንት ተሰጥቷቸዋል alpha a ላይ ስንት አግኝተናል 1000 rad per second square አለን times t ይሆንላቸዋል so both side divided by 1000 therefore time ስንት ይሆናል ማለት ነው 0.15 second ይሆናል ማለት ነው ስለዚህ ይሄን ያህል ታይም ይፈጅበታል ማለት ነው ይሄን ከ0 ወደ 150 ራድ per second ለመድረስ በዛሬ ቪዲዮ ላይ ስለ ሮቴሽናል ሞሽን በደንብ በዲቴል ዲስከስ ለማድረግ ሞክረናል ሶ ሮቴሽናል ሞሽንን ለሁለት ከፍለን አይተናል ሮቴሽናል ካይኔማቲክስ ሮቴሽናል ዳይናሚክስ ሶ ሮቴሽናል ካይኔማቲክስ ላይ ስለ አንጉላር ዲስፕሌስመንት ስለ አንጉላር ቬሎሲቲ እና አንጉላር አክሰለሬሽን አውርተናል እንዲሁም ከሊኒየር ኮምፖነንታቸው ጋር ያለውን ሪሌሽንም ዲስከቨር አድርገናል then ስለ ሮቴሽናል ዳይናሚክስ ደግሞ ምን አየን ስለ ቶርክ ስለ ሞመንት ኦፍ ኢነርሺያ እንዲሁም አክሰለሬሽን አንጉላር አክሰለሬሽን ከቶርክ ጋር ያለውን ሪሌሽን ለማየት ሞክረናል በዚህ ቪዲዮ ላይ ማንኛውም ጥያቄ ካላችሁ ኮሜንት ፓርት ላይ መጠየቅ ትችላላችሁ በቀጣይ ቪዲዮ ላይ ምላሹን ይዤላችሁ ቀርባለሁ እናንተ ይሄ ቪዲዮ አይታችሁ ሲጨርሱ እዚች ጋር የሰጣችሁን ጥያቄ ኮሜንት ፓርት ላይ መጻፋችሁን እርግጠኛ ሁኑ ስለዚህ ምንድን ነበር ጥያቄው ድጋሚ ለማስተዋወስ ያህል የተለያዩ ሼፖች ለምሳሌ ዲስክ ወይም ስፌሪካል ሆኑ ኦብጀክቶች ሞመንት ኦፍ ኢነርሺያቸውን አይን እንዴት ነው ካልኩሌት የምናደርገው ወይስ እንደዚህ አይነት ፎርሙላ የምትጠቀሙ ከሆነ you have to say we can use the same formula unless otherwise ለየት ያለ ፎርሙላ ካለ እዛ ኮሜንት ፓርት ላይ ጻፉልኝ ቀጣይ ስለ ኒውተን ግራቪቴሽናል ሎና ስለ ኬፕለርስ ሎ እናወራ ይሆናል እስከ ቀጣይ ቪዲዮ መልካም ጊዜ መልካም ቆይታ ይሆንላችሁ